ማርያም እግዚአብሔር እናት አይደለች ባለቤቴ በጣም ነበር የሚቃወመኝ አሁን አንተን ወጣቱ እንዳልል ያው አሁን ባለው አፈርኩት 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 አ የሆነ ነገር በላይ ላይ ፈሰሰ መጮህ ጀመርኩ ይህ ማርያም ብትሰማ። ራሱ ደስ አይናት አቡኑ ፊት ሁሉ በመንፈስ ተሞልተሽ የጸለሽበት ቀና ጋርካህኑ ፊት ለማርያም አማራጅነት እናምናለን በየጊዜ ወደ ማርያም ምንጸልው ትዳርሽ ወይም እምነትሽ መረጫ የተባልኩበት ጊዜ ነው ነጃን ከበደ የካቶሊክ ታማኝ ቀኝጅ እኛም ከካቶሊክ ቤተክርስቲያን ንበረር ያደረጉ ናቸው ስነ ምግባር ግበገብ የሆነ ነገር በካቶሊክ ውስጥ አግኝተናል አስር ዓመታት በላይ ከወንድሜ ጋር ንግግር አለ በደም ሰላምታፊ ነበረ የምት ተቋማት ውጭ ያሉት በጣም ነው የሚቃወሙት የሚሰድቡት የነሱ ደግሞ እናንተን ለመሰለል በሚደረግ እንቅስቃሴ ውስጥ ነው የሆነ በሌላ ነገር በጣም ሲቃወም ለአገልግሎት በምወጣበት ጊዜ ግን ምንም ነገር የለም አታለልከኝ እኔም ተታለልኩ መንፈስ ቅዱስ ከተሞላውን በኋላ ወደ ማርያም ልጸልስን የሆነ ነገሬ እንቢ ይለኛል እስከጨርዝም አሉና ከጨረስኩኝ በኋላ ሊገትሉ ሰላም ጤና የ የፕሮግራማችን ተከታታዮች ዶክተር በየሳ ምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ሁለት ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ክያሾ ጀምሯል ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ላይ ሀሳባችሁን ምክራችሁን ስላካፈላችሁን እጅግ አርግ አመሰግናለሁ የዚኛውኑ ክፍለ ጊዜ ተከታተላችሁ የተሰማችሁን ሀሳብ ምክር በኮሜንት መስጫ ወይም ስክሪኑ ላይ ባለው አድራሻ እንድታካፍሉን አድራ ትፈልጋለሁ በተለይ ዛሬ ስለ ጌታ ስለ ኢየሱስ ክርስቶስ በርከት ያሉ ሀሳቦች እያነሳን እንጫወታለን እሱን አስመልክቶ በልባችሁ ያለ ጥቅት ሀሳብ ወይም ስሙን እየጻፋችሁ በኮሜንት መስጫው ላይ የዚህን ክፍለ ጊዜ እንድትከታተሉ አደራ ማለት ፈልጋለሁ ዛሬ እንግዲህ አርጌ የጋበስኩላችሁ በተለይ በካቶሊክ ቤተክርስቲያን የታድሶ እንቅስቃሴ ላይ ቀዳሚ መሪ ሆነው ሲያገለግሉ የነበሩ ወዳጆቻችን ፓስተሮችን ጋር ብዤላችኋለሁ አገልግሎቱ ምን ይመስል ነበረ እንቅስቃሴው ምን ይመስል ነበረ የሚለውን ከነሱ ጋር ቆይታ አድርገን የምንካፈል ይሆናል የህይወት ጉዞቸውን አገልግሎታቸውንም እያነሳን ከህይወታቸው ብዙ ነገር እንማራለን ብዬ ተስፋ አርጌ ጋር ብዤላችኋለሁ ከፔንኤል ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ፓስተር ክንፈ ገብርኤል ከኔ ጋር አለ የወጣት ካቶሊክ ጴንጤ እንቅስቃሴ መካከል መሪዎች ነበር እንደገና ደግሞ ፓስተር ሳራ ክብራብ ደግሞ የካቶሊክ ካሪዝማቲክ ተሃድሶ እንቅስቃሴ መካከል ቀዳሚ ከነበሩ እናቶች መካከል አንዷ ዋናት እና ዛሬ ከእነሱ ጋር ቆይታ እናደርጋለን እንደምትጠቀሙበት እንደምትባረኩበት ተስፋ አረጋለሁ አብራችን ቆዩ በጣም ነው ደስ ያለኝ ዛሬ ከፓስተር ጋር ቀደም ብለን ስናወራ በተለይ የካቶሊክ ቤተክርስቲያን እንቅስቃሴ ቶሎ ብሎ የእግዚአብሔርን ፍቃድ ሆኖ ነው መሰለኝ ፓስተር ዚናት ከተማ ውስጥ የሚለውን ነገር አመጣና አንቺን ደግሞ ጨምረን ዛሬ ስንጫወት በጣም ትልቅ ደስታ ክብር ይሰማናል እንኳን እንደናመጣችሁ እያለ የካቶሊክ ቤተክርስቲያን የዚ የታድሰው እንቅስቃሴ ብዙ ይነሳል እንጫወተዋለን እና በሁለት በሶስት ሲዝን የሚከፋፈል ይመስለኛል ቀዳሚ የእናንተ እንቅስቃሴ ከዛ የነ ፓስተር ተከትሎ ከዛ ደግሞ የሌሎቹ ወጣቶች ደግሞ የመጣው እንቅስቃሴ እኔ እንደው ፓስተር እንደ መግቢያም ብታነሳል ደስ የሚል ነገር ምን ተሰማህ ዛሬ አሁን ፓስተርን አግኝታት ሰሞኑን እዚህ ነው ያለውና ፓስተርን ስላገኘዋት ከረጅም ዓመታት በኋላ ቅርብ ጊዜን ኢትዮጵያ ያገኘኋት ብዙ አሁን ላለንበት እንቅስቃሴም የዛሬ ሀያ ሰላሳ ዓመት በፊት ኢንስፓይሬሽን ከሆኑልን ሰዎች በጣም ውስጣችን ከተነካባቸው ሰዎች ማካከል ስለሆነች ያየኋት ጊዜ በእውነት ሊገልጸው የማልችል ደስታም እንደገና ወደ ኋላ ሜሞሪ ተመልሼ በዛ ጊዜ የነበረውን የጌታን ድንቅ ስራ የመንፈስ ቅዱስ እንቅስቃሴ የእግዚአብሔር ክብር ይፈስ የነበረውን እንዳስታውስ ያደርገ የነበርና እሷ ምናልባት ምናህል ውስጤ እንደተነካ ስለማይገባት እኔ ግን እንባ የነበረ ማናጋግራት የነበረውና ደግሞ ዛሬ ጌታ ፈቅዶ አብረን እንደዚህ አይነት ፕላትፎርም ላይ በመገናኘታችን በጣም ደስ ብሎኛል ወካፔ የሚባለው የወጣት ካቶሊክ ጴንቴ የእናንተ እንቅስቃሴ ነበረ ወካፔ ወካፔ ይባላል እኛም ስንሰማ ስንሰማ ግን ከዛ ቀደም ብሎ የእነ ፓስተር የካሪዝማቲክ ተህድሶ እንቅስቃሴው ቀዳሚ ለእናንተን ነበር ይመስለኛል እንደ ፓስተር ወደኋላ ውሰድሽ እና በተለይ መጀመሪያ ጌታን የተቀበልሽበትን አጋጣሚ አስታውሽኝ በካቶሊክ ቤተክርስቲያን ውስጥ ሆነሽ ከዛ ጌታን የተቀበልሽበት አጋጣሚ እናንሳ ወደ እንቅስቃሴው ለመግባት እንዲመራኝ በካቶሊክ ውስጥ ያለሁኝ ነው ጌታ ያገኘውት አንድ የአክስቴል ልጅ ጓደኛ በጣም ምቀርባት ነበር ና በየጊዜው ቤቷ የሄድኩኝ እንገናኛለን አንዳንድ ጊዜ ሲጸልዩ ሲዘምሩ አገኛቸዋለሁ መዝሙራቸው በጣም ስለሚነካኝ መዝሙርን ሰምቼ ወጣለው ቆይ ከኛ ጋር ቃል ተካፌ እንጸልይልሻለን ሲሉኝ ይግ የለም እኔ ምንም ጸሎት አያስፈልገኝም ለእናንተ ጸልይ ብያቸው እሄዳለሁ በቃ ቀልጀባቸው ነው መሄደው አንድ ጊዜ ግን ጊዜው ሲደርስ የጌታ ጊዜ ሲደርስ እንደ ልማዴ ሲሄድ ወደዛ ቤት ቅዳሜ ለት ነው ትዝ ይለኛል እነሱ ጋር አምሽቼ ለመሄድ ስል አትሄጅ ማለችኝ ከኛ ጋር ታድሪያለች ነገ ቸርች አብረሽን ትሄጃያለች አይ አይሆንም እምቢ አልኳት ግን ግድ አለች እምቢ ማለት አልቻልኩም አደርኩኝ ከነሱ ጋር በዚያን ጊዜ ከባለቤት ጋር ተለያይተን ነበር ወሰደችን ቸርች መካነ ኢየሱስ እዛ የነበረው ቃል ልክ ስፔስፊከሊ ለእኔ የሚነገር ነበር የሚመስለውና በጣም ልብ የተነካ ልቤ የተነካ መጨረሻ ላይ መልእክት መጣ ስለ ትዳር እግዚአብሔር ትዳርሽን እንዲህ አይነት ሁኔታ ውስጥ ያለሽ እህት እግዚአብሔር ትዳርሽን እሰራሉ እያለ ነው ተነሺ አለኝ አለ አልተነሳሁም ሌሎች ተነሱ ስቲል ይደግመዋል እኔም አልተነሳሁም ምክንያቱም የኔ ነገር በፍርድ ቤት ያለቀ ስለሆነ እንደ ሰው አባባል የተዘጋ ነገር ነው ብዬ ነበር ማስበው ከዛ ከጎኔ ነበረች ያቺ ወሰደችኝ እናት እስቲ ተነሺ እግዚአብሔር የሚሰራው ስራ ኳ አይታወቅም ስትለኝ ነገሩን አምኘበት ሳይሆን እሷን ለማሰኘት ተነሳው ተጸለየ እስኩ ቆምኔ ግን ቆመ አሁንም አለሽ ያለ ይላል ተጸለየ እግዚአብሔር ይመስገን በቃ ያ ቀን ለእኔ ታሪክ የሚለወጥበት ቀን ነበር ሳይገባኝ እንዴት አይገባኝም ግን እግዚአብሔር በዛን ወቅት ህይወት የለወጠ ከዛ ወጥተን ጠየቀችኝ እንዴት ነው ወደት ሽወ ያለችኝ በጣም ወድጀዋለሁ እና ተመልሰች ትመጫለሽ አሁ መጣለሁ ውጭ ለመሄድ ሀሳብ ነበር ከባለቤቴ ጋር ተለያይተን ስለነበር ለመውጣት ሀሳብ ነበረኝ እና በሁለተኛው ቀን ሁነው ወደ ቤተ ክርስቲያን የሄድኩት ማክሰኞ አንድ ህልማ ያለው ባህር ስሻገር ህልም ሳይ ጧት ነገርኳት አሁን የመሰለኝ እኔ በሰው አባባል ባህር ሀገር መቀየር ነው እና በቃ ገና አንድ ቀን ወደ ቤተ ክርስቲያን ሄድኩኝ እግዚአብሔር ጸሎት የንሰማ ለሄድ ነው ማለት ነው ብዬ አልኩኝ ከዛ ነገርኳት እንደዚህ አለምኩኝ ስላት አይ በቃ እግዚአብሔር ህይወት እሷ በሌላ መልክ አየችው እኔ ግን ያየሁት በሌላ መልክ ነው አልገባኝም ምን ማለቷ እንደሆነ እና በዛ ግን በቃ ጸሙና ጸሎት ማላቀው በዛን ሳምንት ውስጥ ጾምና ጸሎት ከሷ ጋ ጀመርኩኝ እግዚአብሔር ህይወቴን እየቀየረ ምሪት እየሰጠ በህልም አንዳንድ ጊዜ አንዳንድ ጊዜ በድምፅ በቃ ያኔ በማይገባኝ መንገድ እየተናገረኝ የህይወቴን አቅጣጫ ያሳየኝ ጀመር እና በቃ በአንድ ጊዜ እንዲህ የተገለበጠ ህይወት ከአንድ ኤክስትሪም ወደ ሌላ ኤክስትሪም አወጣኝ እና በቃ መቶ ፐርሰንት አለምን ጀርባ የሰጠኋት በቃ የእግዚአብሔር ፍቅር የጌታ ፍቅር ውስጥ በጣም ጠልቆ እየገባ መጣ የጸሎት ህይወት በዛው በቃ ኃይል እየሆነኝ መጣ እግዚአብሔር ይመስገን ብጸል አልደክምም ለመንበርከክቸው ክላለሁ እና እንደዛ ያለ በጣም ጌታ ህይወት ቀየረ እሱ ብቻ ሳይሆን በጣም ጥማት ነበረኝ ማለት ካቶሊክ ውስጥ ሆ ስለሆነ ይህንን ህይወት ያገኘሁት እኔ ያገኘሁት ህይወት በካቶሊክ ውስጥ ያሉትም ማግኘት አለባቸው የሚል ነገር በውስጥ የሞላ እና በጣም የምጸሌው ስለዛ ነው በካቶሊክ ስላሉት ወገኖች እና ጌታን በጣም እለምነዋለሁ ይህንን እውነት ለነሱም አብራ እያልኩኝ ነበሩኝ ጓደኞቼ ስቲል አሁንም እዛ ቸርች ይሄዳለሁ አልወጣሁም እና በሳምንት ሁለቴ ቸርች እሄዳለሁ አሁን ሰውም አያስፈልገኝም ራሴ ይሄዳለሁ እዛ የሰማሁትን ቃል አመጣና ካቶሊክ ውስጥ የነበሩ ጓደኞቼ ላይ አፈሰዋለሁ ከዛ አመጣና በቃ እንዲ ነው አገልግሎት የጀመርኩት እንደዛ እያልም አንድ ሁለት ከዛ ሶስት እያልን የጸሎት ግሩፕ ተፈጠረ ማለት ነው ሳይገባን የምናደረገውም አናቅም ብቻ ጥማቱ ስለነበር ነው መንፈስ ቅዱስ ደግሞ ይሰራ ነበር በእንዲህ አይነት መልክ ነው ከዚህ ጀምሮ ነው ቀስ እያለ ወደ ታድሶ የተገባው በካቶሊክ ቤተክርስቲያን ውስጥ ሆነሽ እያስተማርሽም እያገለገልሽም በመንፈስ ቅዱስም የተሞላሽ ዛው ግን እያስተማርኩኝ ገና ትምህርት አልጀመርኩም እዛ የካቶሊክ ቤተክርስቲያን ማስተማር የጀመርኩኝ ትንሽ ቆየት ብሎ ነው መንፈስ ቅዱስ የተሞላሁት ግን ኔንጃ ወር ባልሞላ ጊዜ ውስጥ ነው ስለ መንፈስ ቅዱስ ሙላት ምን እንደሆነ አላቀም መንፈስ ቅዱስ ምን እንደሆነ አላቀም መሞላት ምንድን ነው አላቀም እና ከቤት ጋር እየጸለኝ ከዛች ከወሰደችን እናት እና ከልጆቿ ማታ እየጸለይን እያለን የሆነ ነገር በላይ ላይ ፈሰሰ ጀመርኩኝ ሀሌሉ ያልኩኝ ቤቱን ሌላ ሆነ ተነሳች ቤቱ በዕልልታ ቀለጠችው እኔ የእሷም እልልታ እኔም ሁኔታ ሞር አስፈራኝ ምን አልኩኝ ከዛ ከጨረስን በኋላ ነው ምንድን ነው የሆንኩት ስላት መንፈስ ቅዱስ ተሞልተች ነው አለችኝ እንዲህ ነው ጌታ ያሳደገኝ በቃ ውስጤ በጣም ጥማት ስለነበረኝ ባገኘሁት አጋጣሚ የእግዚአብሔርን ቃል መስማት እፈልጋለሁ የማልሄድበት ቦታ የለም ቃሉ በሚነገርበት በሁሉም ቦታ በቃ ከስራ ወጥቼ ሮጣለሁ በጣም ጥማት ነበረኝ እና ያ ደግሞ ለራሴ ብቻ ሳይሆን የሰማሁትን ደግሞ መስጠት አለብኝ ማካፈል አለብኝ የሰማሁትን ማሰማት አለብኝ የሚል ነገር ደግሞ በውስጤ ስላለ በቃ ውስጤ እንደገና እየተቀጣጠለ እየተቀጣጠለ መጣ እግዚአብሔር ይመስገን እኔ ፓስተር አንተን ብታነሳለኝ ደስ የሚል ነገር አለ ለምሳሌ የእናንተ ኢንስፓይሬሽኖች ናችሁ እናንተ ሁለተኛው ጄኔሬሽን ላይ የመጣችሁት ስለሆነ ማለት ነው ግን አንተ ራስ እድነትን ያገኘው ለሌሎች ሰዎች ለማካፈል መጽሐፍ ስታጠና እንደዛ ነገር ነው አዎ ያው በካቶሊክ ቤተክርስቲያን ውስጥ ብዙ የምታገኛቸው በጎ ነገሮች አሉ እግዚአብሔርን መፍራት እግዚአብሔርን መውደድ ጸሎት ቤት ማክበር ብዙ እንትን የስነ ምግባር ግብረገብ የሆነ ነገር በካቶሊክ ውስጥ አግኝተናል ያ እንዳለ ሆኖ ግን እነዚህ የክርስትና መሰረታዊ የሚባሉት አምስቱ ብቻ የሚባሉት ሶላ ስክሪፕቱራ ሶላ ክሪስተስ ሶላ ፋይድ ሶላ ግራሲያ እነዚህ በጸጋ ብቻ በእምነት ብቻ በክርስቶስ ብቻ መጽሐፍ ቅዱስ ብቻ ክብር ለእግዚአብሔር ብቻ የሚሉት የታምድሱ አምስቱ ነገሮች ከዛ አይደለም ያገኘሁት ያው እዛ አታገኘውም ያንን ስለዚህ የትምህርተ ክርስቲያን የማስተምራቸው ልጆች ተማሪዎች በየትምህርት ቤቱ በካቶሊክ ውስጥ ትምህርተ ክርስቲያን አስተማሪ ነበርኩ ካቴኪስት ማለት ነው ካቴኪዝም የምናስተምር ነበረ በካቶሊክ ቤተክርስቲያን ውስጥ ያለውን አስተምሮ ለመጀመሪያ ቅዱስ ቁርባንና ቅባተ ሜሮን የሚዘጋጁ ልጆችን ህጻናት ወጣት ወጣት ቲኔጅም ያልሆኑ ከዘጠኝ ዓመት ጀምሮ ያሉትን ስናዘጋጅ ያው እነሱን እኛን እንደ አስተማሪዎቻቸው ስለሚያስቡን ትምህርት ቤት ከጓደኞቻቸው ጋር አንዳንድ ክርክር ሲያጋጥማቸው መጥተው ይጠይቁናል ምን ብለን እንመልስላቸው ለነሱ ለመመለስ መጽሐፍ ቅዱሴን አነባለሁ ካቶሊክ እያለሁ መጽሐፍ ቅዱስ አነብ ነበረ ሙሉ መጽሐፍ ቅዱስን ያነበብኩት ካቶሊክ እያለሁ ነው ግን እንደገና ማርያም ታማ ልዳለች ወይስ ለሚለው ጥያቄ ማርያምን ያው እንወዳታለን ዛሬም እንወዳታለን እናከብራታለን ብጽትናት ቅድስትናት ጌታ ተጠቅሞባታል ግን በመጽሐፍ ቅዱስ መሰረት ደግሞ ያው ብቸኛው አማላጃችን ኢየሱስ ጌታችን ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ግልጽ አድርጎ ይናገራል ግን በዛ ጊዜ በካቶሊክ ቤተክርስቲያን በማርያም አማላጅነት እናምናለን በየጊዜ ሆነ ወደ ማርያም የምንጸልየው ያንን ጥያቄ ጠይቀውኝ ያንን ለመመለስ ብዬ መጽሐፍ ቅዱሴን እንደገና ለማጥናት ስሞክር ያው ወደ እውነቱ ረጅም መንገድ ነው ብዙ በጌታ ፊት አለቅ ስነበረ ጌታዊ ራስን ግለጥልኝ ሌት ከቀን ሌት ከቀን ሌት ከቀን ማርያም የማታማልድ ከሆነ እንግዲያውስ እኔ መጽሐፍ ቅዱስ ራሱ እውነት መሆኑን በምን አቃለው ራሱ እግዚአብሔር እንደውም መጠየቅ ያለብኝ ጥያቄ መጀመር ያለብኝ ከዚህ ነው እኔ ወጣት ነኝ አእምሮ ያለኝ አለ እግዚአብሔር ሆይ አለ እግዚአብሔር ወይ መጽሐፍ ቅዱስ ራስ ውስጥ የሚባለው እኔ በምናቃለው እውነት መሆኑን ማርያም የማታማልድ ከሆነ ከዚህ ነው ጥያቄውን መጀመር አለብኝ ብዬ ለወራት የፈጀ እያለቀስኩኝ እኔ አንተ ካለ ለማመን ዝግጁ ነኝ በምን አቃለው ራስን ግለጠልኝ በሚል ጥያቄ ጀምሬ ይህና ልወር እሰጥሃለሁ በዚህ ሶስት ወር ውስጥ እግዚአብሔር በምስራቅ በኩል ሚመጣ ይመስለኝ ስለነበረ ወደ ምስራቅ ከቤት ወጥቼ ማታ ወደዛ አቅጣጫ ዞሬ ሶስት ወር ከዛ ሁለት ወር ከዚ መጨረሻ አንድ ወር ጨምርላለሁ መጨረሻ ላይ ግን ጌታ ኢየሱስ መዳን በኢየሱስ ክርስቶስ መሆኑን ደህንነት ሳደሊ በራልኝ ያው ከእነሱ የተቀበልኩት ኢንስፓሬሽን እንዳለው ነው ስለ መንፈስ ቅዱስ ግን በዛ ጊዜ በካቶሊክ የመንፈስ ቅዱስ እንቅስቃሴው ስትሆን እነዚህ የማርያም ማታ አላለች የሚሉ ጥያቄዎች ብዙ አይነሱ ግማሹ በዛ ያምናል ግማሹ አያምንም ስለዚህ የመንፈስ ቅዱስ ብቻ ህይወት በመንፈስ ቅዱስ ላይፍ ኢን ስፒሪት የሚል ትምህርት ነበር በካቶሊክ ውስጥ ለመንፈስ ቅዱስ ሙላት ያን የመንፈስ ቅዱስ ጦታዎችን እንጂ እንደዚህ ከካቶሊክ አስተምሮ ጋር የሚጋጩ ዶክትሪኖች አይነኩም እነሱ ተገድ ነው አይነት ስለነበረ ይሄኛው ጥያቄ ሲመጣ ለእኔ ሾኪንግ ነበረ ማጠናው አየው ፈለግኩኝ የሚመስሉ ማረ ታማልዳለች እንዳለች እንደምታማልድ የሚያስረዱ የሚመስሉ ክፍሎችን ለማግኘት ሞከርኩኝ ግን ደግሞ ለራሴ ኦነስት ስለነበርኩኝ ከእንግሊዝኛውም ጋር ከዛ ጊዜ ጀምሮ አጣቅስ ስለነበረ መሳጣ መጀመር ያለብኝ ከዛ ነው አልኩኝ ኋላ ግን እግዚአብሔር በሚገርም ሁኔታ በቤቴ በግሌ በሚገርም ሁኔታ ጌታ ተገናኘኝ ማለት ነው እና ጌታ በተገናኘኝ ጊዜ ሌትና ቀን በውስጤ የደስታ ማዕበል ለሰው ማልገልጸው የደስታ ማዕበል ነበር ካቶሊክ ቅዳሴ ላይ ኢየሱስ የሚል ቃል ቅዳሴ ላ ኢየሱስ ክርስቶስ ከተባለ ላለቅስ ደርሳለሁ ልወድቅ ሁሉ በቃ በቃ ውስጤ የሚመጣው የጆይ ኢረፕሽን በጣም ሀይ ስለነበረ ሰዎች እምባዬ ይፈሳል ሰዎች እንዳያውቁብኝ ካዩኝ ጴንጤ እንዳልመስላቸው ብዬ ፈራ ነበረ እና በዛ መልኩ ነው ጌታን ያገኘውት ከዛ በድብቅ ትልቁ ሀቴ ከኔ በፊት ጌታና አግኝታ ነበረ ከካቶሊክ ሴር ቤት የነበረች ናት ጌታና ጊንታ ቤት ራስሽን መርምሪ ተብላ ወጣች በዛው ቀረች እና እሷን ብዙ ቤት ውስጥ ብዙ ተቀባይነት አልነበራትም በዛ መልኩ ለእሷም አልነገርኳትም በቃ ከቶም እሷንም ቃወም ስለነበረ እሷም እንድታቀብኝ እንደመሸነፌን ምን አልፈልግም ውስጤ አርጌው የቆየውት ከዛ በኋላ ያው የመንፈስ ቅዱስ ሙላት እዛው በካቶሊክ ውስጥ ጀመረ ከዛ ወደ አገልግሎቱ መሰማራት የቀጥለ ስንጫወት ተመልካቾችም አንደርስታንድ እንዲያደረጉ ሁለት የተለያየ ዘመን ላይ ነው የምንጫወተው አሁን አንተን ወጣቱ እንዳልል ያው ባለው ወጣቶቹ ጋርና ፓስተር ሳራቢያ የነበረው እንቅስቃሴ መካከል ነበር እና የመንፈስ ቅዱስን ነገር ሲነሳ ያኔ በጣለ ይሄ በካሪዝማቲክ እንቅስቃሴ ውስጥ በቤተ ክርስቲያነት ውስጥ በጣም ብዙ ነገር ይሆን ነበር አ በመንፈስ ቅዱስ የመነካት ነገር እና እንዲሁም ቅድም ስንጫወት ነበረ አቡኑ ፊት ሁሉ በመንፈስ ተሞልተሽ የጸለሽበት ቀን አጋጣሚ ፊትእሱን አንሽልኝ እንግዲህ አንድ ማህበር አለ እንደም የምልተጸጋ የሚል ጌታን ካገኘሁ በኋላ ነው የገባሁት እዛ እግዚአብሔር አላማ ነበረው እዛ ሲያስገባኝ እና እንግዲህ ቡና ሻይ እንጠጣለን ከዛ በኋላ ትንሽ የእግዚአብሔር ቃል ጸሎት አለ እና ቃል ሼር አርጊን ይሉኛል ቃል ሼር አረጋለው ከዛ መጸለይ አለ አሁን አንድ ቀን እንደ ልማዳችን ያው ሩቲን የሆነ ነገር ሲደረግ አባ ገብረ ማርያም የምንላቸው አሉ በጣም ነው የሚቃወሙት በጣም ነው የሚከታተሉን እንደም አንድ ጊዜ ትዝ ይለኛል ከእግዚአብሔር ቃል እያካፈልኩኝ መጡ እና መጡና ቆጭ አሉ ምንም ኢንተራፕት አላረጉም የያዝኩት ቃል ቃል ከኢሳያስ ትንቢተ ኢሳያስ ነበር ጨርዝም አሉና ከጨረስኩኝ በኋላ ሊገድሉኝ ብለሽ ብለሽ ደግሞ ከትንቤት ከቡሉ ኪዳን አዲስ ኪዳን ምን ሆነ እንግዲህ ለምን እንደዛ እንዳሉኝ አላቅም ለምን እንደዛ እንዳዩት ግን ዋይ ብሉይ ኪዳን ለምን አዲስ ኪዳን አታነቡም ብሎ በጣም ምንትናሉኝ ወቀሱኝ ይሄ ግን በዚህ ቀን ግን ከኛ ጋር ነበሩ ከዛ መጨረሻ ጨርሰን እየተጸለየ ያለ እነሱም እሳቸውም ከኛ ጋራ እንግዲህ መቆጣጠር አልቻልኩም እሳት ሆነ ውስጤ ትንቢት መምጣት ጀመር እና የሚገርመው አላስቆሙኝም ጨረስኩኝ እግዚአብሔር ይመስገን ጌታ እንግዲህ ሲቆጣጠር ካለቀ በኋላ ግን የሚሰጠኝን ብትር ተቀበልኩኝ እንደም ስለዚህ ፓስተርን ያሉት ነገር አለ እሱ ቢነግረን ያው እንግዲህ ፓስተር የእግዚአብሔር እሳት ያንድ ጊዜ ፓስተር ማልነበረችም ያው ሳራ ነው የምንላት የእግዚአብሔር እሳት በሀይል በህይወቱ ያልፍ ነበረ እንሰማ ነበረ ሪሊ በቃ ይሄ ሀፕን እንዳደረገ በካቶሊክ ቤተክርስቲያን ቆመስ የነበሩት የካቴድራል ወንዶች ትምህርት ቤትም ዋና ዳይሬክተር የነበሩት አባ ገብረ ማርያም አመንቴ ይባላሉ እና በጣም ፌመስ ተወዳጅ ቄስ ናቸው እና እሳቸው ያው እኔ ወደዛ አንት እየገባሁ እንደሆነ ስለሰሙ ቤቴ መጥተው ከቤቴ ጠርተው ወላጆቼን ነግረው ይዘውኝ ሊመክሩኝ ወደ ካቶሊክ ቤተክርስቲያን ይዘውኝ ሄዱና ረጅም ሰዓት ዲስከስ አደረግንና እና ከዛ መካከል እንዴት በዚህ የካቶሊክ የመንፈስ ቅዱስ እንቅስቃሴን እንዴት እንደሚጠሉት እንዴት ልክ እንዳልሆነ እንዴት ስህተት እንደሆነ ሊነግሩኝ ሞከሩ እና መንፈስምን ምን አተ ነው ልጅ ወደዚህ ውስጥ የገባኸው ለዋሉኝ እና መንፈስ ቅዱስ የመንፈስ ቅዱስ ስላቸው አይረሳኝ መጀመሪያ ያመለሱልኝ ደኛም እኮ በስማሞል ደንፈስ ቅዱስ እኮ ነው የምንለው አሉኝ ግን ያው ስላልገባቸው እሳቸውን በዛ ሰዓት መንገር አልችልም ወጣትም ነኝ እና እና ለምን ይህንን ሙቭመንት እንደ ጠሉ ሲነግሩኝ እና እኛ እዛ ማህበራችን ላይ መታ ቺሳራ ሳራ የምትባለው የአቡነ ዘካርያ ሲሆን ድማቸውም እሷ እና እንደው ወንድ እየተንቀሰቀሰች እየተንቀጠቀጠች ብላ ተናገረች አፈርኩት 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 አሉ እንደውም ድሮም ጠላቸው ነበረ አጠናከረችልኝ አሉ እና ዋጥ መጨረሻ ወዲያው የማርያም ሰራዊት ፕሮግራም ነበረ ና ገባ ብለው ይዘው ይገቡ ከዛ ጸሎቱም ሁሉ ሲደረግ አብሬ የነበርኩኝ ና አባታችን ሆይአብረዘበ ሲባል አባታችን እላለው ሰላም ለኪ ማርያም ሆይ ተብሎ ወደ ማርያም ሲጸል ደግሞ አልጸልይም ምክንያቱም ማርያም አትሰማንም ትርጉም የለውም ከዛ ደግሞ መጨረሻ ስብሃት ለአብሎ ለመንፈስ ቅዱስ ሲባል ደግሞ እላለው በደም ነው አደረጉኝ እኔም በግልጽ ነበረ የማደርገው ነው የማደረገው ከዛ መጨረሻ ላይ አይ ልጄ ቆራት እኮነሻለኝ ሰላም ለኪ ሲባል አትይም ስብሀት ላር ሲባል አባታቸው ነው ሲባል ትላለ ቆራጥ ኮች ልጅ ያሉኝ ና ያንን አስታውሳለሁ በተለይ ታስታውሻለች ፓስተር አንድ ሁለት ማህበሮች ነበሩ ምስለ የእናንተ ካራዝመቲኩ ጋር እንደገና ደግሞ ይሄ የማርያም ማህበር ጋር እና ስለ ሁለቱ ትንሽ እንድታነሽል ብዬ ነው የማርያም ማህበር እሱ የቆየ ነው ራሱን የቻለ የእናቶች ብቻ በወር አንድ ጊዜ የሚገናኙበት ከካሪዝማቲክ ውጭ ነው በጣም የተለየ ነው የካሪዝማቲክ ግን እንደዚህ ቅድም እንዳልኩ አንድ እህት ጋር ጀመርን ከዛ አንድ ሁለት ተጨመሩ እንደዛ ብለን አምስት ስድስት ሰባት እየሆንን መጣንና ቁጥራችን እየበዛ ሲሄድ ኦፊሻል ለማድረግ አቡኑን አስፈቀድን እና እንዶም ትዝ ይለኛል እኔ ነበር የሄትኩኝ ማናግራቸው ያለውን ሁኔታ ይጠይቁኛል ምንድን ነው የምታረጉት እንዴት ነው የምትጸልዩት እያሉ ያለውን በሙሉ ነግራቸዋለሁ እና ቦታ ሰጡን ፈቀዱልን ከዛ እዛ ሄደን መሰብሰብ ስንጀምር በቃ ወጣቱ እንዳለ መምጣት ጀመረ እና በቃ የተለየ እንቅስቃሴ ነበር በዛን ሰዓት እንዴት ነው አሁን እንደገባ እንደገባኝ ገብቶኝ ሳይሆን በቃ የእግዚአብሔር ምህረት ነው ሊጎበኝ ፈለገ ጌታ የእግዚአብሔር ሰዓት እንደነበር ነው የሚገባኝ ወቅት በቃ ሞቭ የሚያደረግበት ሰዓት እና በተለየ ሁኔታ ነበር የመንፈስ ቅዱስ እንቅስቃሴ የምናየው የጸሎት ጊዜ ነበረን ቃል ጊዜ ነበር በየጊዜው ሰሚናር እየሰጠን የመንፈስ ቅዱስ ሙላት ምንጸልይበት ጊዜ ነበር አዳርግ ጸሎት እናረጋለን ልዩ ጊዜ ነበር እና ይሄ የተለየ ከዛ ማርያም ከምልእተ የሚለውን የተለየ እንትን ነው ያ ዝም ብሎ ማህበር ነው ይሄ ግን እንቅስቃሴ ነው እግዚአብሔር ይመስገን ወጣቶቹ ከዛ ጋር አብሮ የቀጠለ ነው ወይስ ነው እዚህ ረዘም ላለ ጊዜ ቆይተዋል የካሪዝማቲኩ ያ እያለ በነበርኩበት ፓሪሽ ላይ ቁምስና ላይ የሆነ ምርጫ ተደረገ የሽማግሌዎች እንደምንለው ቦርድ ወይም ምርጫ ተደረገ እና እዛ አስገቡኝ እያንዳንዱ እንቅስቃሴ የጌታ ነው ብዬ ነበር ያን የምቀበለው አሁንም ምማም ነው ለአላማው ነበር እግዚአብሔር በሁኔታ ውስጥ የሚያስገባኝ እና መረጡኝ እዛ መምረጥ ብቻ ሳይሆን ደግሞ የሰጡኝ አገልግሎት ስነ ጽሁፍ እና ወጣቶችን እንዳስተምር ይህ ደጅ ተከፈተልኝ እዛ በዛን ጊዜ የነበሩ ቆመስ ወይም ደግሞ ፓስተር ልበለው በአሁኑ ሰአት በአሁኑ አነጋገር በቃ ሙሉ በሙሉ ሀላፊነት ሰጡኝ በቃ ምንድነው ምን ያስተማርች ምናምን የለም ሁለት አመት ቅዳሜ ቅዳሜ እግዚአብሔር ይመስገን አንዳንዱ ማስተምረው ቃል እስካሁን ትዝ የሚለኝ ቃል አለ ግን ያኔ ያ ሲሆን እውነት ለመናገር በቃ የጌታ ፍቅር በውስጤ ስለነደደ ነው እንጂ ገብቶኝ አይደለም የሆነ ውጤት ከዚህ ይገኛል ብዬ አስቤ አላቅም እና ሁለት አመት በነገራችን ላይ ያልነገርኩ ጌታን እንዳገኘው ማለት ከመሰረተ ክርስቶስ ሄጀ ነው ያገኘሁት ጌታን ግን በካቶሊክ ውስጥ ነኝ እንዳትወጭ ቆያልኝ ጌታ ዛ በዛን ጊዜ ለመውጣት ፈልጌ ነበር እንግዲህ ትኩስ ነኝ ምን ያጋጥም ትኩስ ነኝ ብቻ ሳይሆን እንደነገርኩ ከባለቤት የጋ ተለያይቼ ስለነበር ብዙም የሚዘኝ ነገር ስለሌለ ወጥቼ እዛው ልጠቀለል ፈልጌ ነበር ጌታ ግን ቆይ ቆያለኝ በኋላ ነው የገባኝ ለምን እንደ ቆይ ፍሬው ካየሁ የተሰራውን ስራ ካየሁ በኋላ እና በዚህ በሁለት አመት ውስጥ ታድሶ እንዳለ ነው ይሄ ደግሞ ሌላ ነው እዚህ መድሃኒ ያለም ቤተክርስቲያን የማስተምራቸው ወጣቶች ተሀድሶ የሚመጡ አሉ የማይመጡም አሉ ግን ሁሉም ጋር ትልቅ ሮል አለኝ ክብር ለጌታ ይሁን ነበረኝ ሁለት አመት ከቆየ በኋላ የነበሩት ቆመስ ተቀይረው ሌላ መጡ ይሄ ሌላ የመጡት ቶታሊ የሚቃወሙ ናቸው እና ጠሩኝ እና በቃ ካሁን በኋላ ማቆም ትችያለሽ እኔ ራሴ ይዛቸዋለሁ ወጣቶችን ይሉኛል አልኩኝ ምንም ማረት አልችልም ከዛ ቅዳሜ አልመጣሁም ወጣቱ መጣ እንዳለ ወጣት ነው የሚመጣው ቅዳሜ ቅዳሜ እነሱ ሲመጡ የለውም እኔ ከዛ እሁድ ቸርች ሲሄድ ቴሳራ ለምንድነው ትላንት ያልመጣሽ ብለው ይጠይቁኛል አይ እንደዚህ እንደዚህ ሆኗል አነጋግሯቸው በዚህ ውስጥ በዚህ ጊዜ ብዙ ወላጆች ኮምፕሌን ያደረጉ ነበር ልጆቻችን የተበላሹ ናቸው ይህንን የምታደረግ ያለችው ወይዘሮ ሳራ ናት እያሉ አቤት ይላሉ ያሉት ያ የመጀመሪያው ቆመሱ ደና ነው ሰአቱም አልደረሰም ነበር ስራው ይሰራል እኚህ ከመጡ በኋላ ግን አስቆሙኝ ወጣቶቹ ቢናገሩም ምን ቢሉም የለም አይሆንም አሉ አቆምኩኝ ከዛ ራሳቸው ያዙት ብዙም አልተከታተሉትም ልጆች ከዛ በኋላ መበታትን ጀመሩ እኔም ከዛ በኋላ ብዙ አልቆየሁም ሞር የቆየሁት ተሃድሶ ላይ ነው እዛ ካቶሊክ ውስጥ እያሉ ተሃድሶ መሪዎች ላይ አለሁኝ እዚህ የመድኒያልን ቤተክርስቲያን ወጣቶችን አስተምራለሁ ምስጋና ቤተ ክርስቲያን አገለግላለሁ እዛ ደግሞ ጌታ ሞገስ ሰጥቱኝ በቃ ከአገልጋዮቹ እኩል ነው ፕሮግራም የሚሰጠኝ የክርስቲያን ሴቶች የጸሎት ቀን አለም አቀፍ የሴቶች አለም አቀፍ የጸሎት ቀን የሚል ነበር ከጠቅላላ ከአለም ሁሉ የሚገናኙ እዛ ውስጥ ገባሁኝ የካቶሊክ ቤተ ክርስቲያን ወኪዬ እንግዲህ የሁሉ ሃይማኖት ነው የካቶሊክ ወክዬ ገባሁኝ የላከኝ ሰው የለም በሩ ተከፈተ ገባሁ በዛ ውስጥ ሁለት ጊዜ ውጭ ሄጅ አንድ ጊዜ ጃማይካ የኢንተርናሽናል ኮንፈረንስ ነበር አንድ ጊዜ ጃማይካ ሄጅ አንድ ጊዜ ኒውዮርክ ሄጅ አለሁ በዚሁ ሁለት ጊዜ ከዚህ የተለየ ማለት ነው ሮም ሄጃለሁ ለካቶሊክ ካሪዝማቲክ ሪኒዋል የሙቭሜንቱ ኮንፈረንስ ነበር ከየ የሚመጡት ሁለት ጊዜ ደግሞ እዛ ተካፊ ያለው በሌላ በኩል ደግሞ አንድ ህብረት ነበረኝ ከእህቶች ጋር የተለያየ ይሄ ግን በኤቫንጀሊካል ቸርች የሆኑ እህቶች ህብረት ነበር እዛ ደግሞ አገለግላለሁ ብቻ በየቦታው እግዚአብሔር ደጅ ከፈተልኝ በሰጠኝ ጸጋ ክብር ለስሙ ይሁን በሰጠኝ ጸጋ አገለግላለሁ ይህ ብቻ አይደለም ደግሞ በጣም የሚገርመው ባለቤቴ በጣም ነበር የሚቃወመኝ ገና ሳልወጣ ከካቶሊክ እንኳን ቢሆን እዛም ምስጋና የሄትኩኝ አገለግል ነበር ይህ ስለሚሰማ ለምንድን ነው አንዱ ጋማ ትሆኙ እያለ በጣም ሰልፍ ነበር እና የማይገባኝ እስካሁን ያልገባኝ በጣም ይቃወማል ለእምነቴ ለአገልግሎት ግን አንድ ቃል አይናገርም። አሁን ቅድም እንዳልኩት ሁለቴ የአሜሪካን ሀገር ሲሄድ ሁለት ጊዜ የጣሊያን ሀገር ሲሄድ ስራ ነበር እዚህ እያለሁኝ አንፔድ ሊቭ የወሰድኩኝ ነው የሚሄደው ለምንድን ነው የምትሄጂው እንዲህ እንደዛ ጥያቄ የለም ፕሮግራም አለኝ እንደዚህ ነገር አለኝ ይሄዳለው ብዬ ስል በቃለቀ በሌላ ነገር በጣም ሲቃወም ለአገልግሎት በምወጣበት ጊዜ ግን ምንም ነገር የለውም አይናገርም እሱ ብቻ ሳይሆን ብዙ ጊዜ ማታ ማታ ቤት የሚመጡ ሰዎች አሉ ካቶሊክ ከቤተ ክርስቲያን ከተሃድሶ ወይም ደግሞ ከነዛ ከወጣቶች ከመድኃኒ አለም ወይም ደግሞ ከምስጋና ወይም ከነዛ ከእህቶች ከተለያየ ቦታ ለጸሎት ቤት ይመጡአሉ እና ማታ ማታ ደግሞ በየቀኑ እንኳን ባይሆን እቤትም አገልግሎት አለ ይሄ ሁሉ ያያል ለምን የሚለው ጥያቄ ግን የለም በእምነት ይቃወማል ለምንድን ነው ሃይማኖትሽ ምትተይ እያለ በቃ ሰልፉ ሌላ ነው ለምን ታገለግያለች ጥያቄ የለም ከውጭም ይሰማል እንግዲህ ተሃድሶ እየነበሩ ካቶሊክ ስለሆኑ የሚያገኛቸው ከእሱ ጋር ግንኙነት ያላቸው ነበሩና ይነግሩታል በቃ ጌታ እንዴት በህይወቴ እየተጠቀመ እንደሆነ ይህንን ሁሉ ይነግሩታል ያቃል ስለዚህ እቤት ለጸሎት ሰዎች በሚመጡበት ጊዜ አይቃወምም ለአገልግሎት ብዬ በመወጣበት ጊዜ አይቃወምም እንደም አንድ ጊዜ ትዝ ይለኛል የተሃድሶ በየአመቱ የሚደረግ ኮንፈረንስ ነበር አስመራ እዛ መሄዳለሁ በየአመቱ አንድ ጊዜ ጠየኩት ኮንፈረንስ የተሃድሶ አለ ና ጠይቄው አላቅም ለአገልግሎት ሴት ጠይቄው አላቅም የዛን ጊዜ ግን ለምን እንደሆነ አላቅም ጠየኩት? እንደዚህ ያለና መሄድ ፈልጌ ነበር እና ለምንድን ነው የምትጠይቅኝ አለኝ አይ በቃ ልጠይቅህ መሄድ እንደምችል ከመቼ ወዲህ ነው የምትጠይቅኝ አሁን አትሄጅም ብልሽ ትቀር ያለች አለና ዞር ብሎ ትቶኝ ሄደ እና ያን ያህል እስካሁን ያልገባኝ ነገር ቢኖር አገልግሎት ላይ አፉን አይከፍትም የእግዚአብሔርን እጅ በደንብ አይቶታል በህይወቴም አይቶታል እግዚአብሔር በህይወቴ በሚሰራው ነገርም አይቶታል ያ ምናልባት ግን ቅድም ፓስተር አንድ ነገር አንስተ ነበር እንግዲህ ሁለቱም ጋር እንዲያልኩ ነው መጣ ያለሁት በተለይ ስለ አምስቱ ሶላዎች አንድ ነገር ስትነካ እኛ ጋር ይሄ መካከለኝነት የሚባለው ጉዳይ ኢየሱስ ብቻ ነው የምንለው እኛ እና ሌላ መካከላችን የለም ብለን እናምናለን ኢቫንጀሊካል ሶሎምር እሱን ነው የሚነግረን ግን ለምሳሌ አንተ ስትነግረኝ ካቶሊክ ጋር ከእሱ ጋር ሌላ መካከለኛ ከዛ እንደገና ከልጁ ጋር ደግሞ ሌላ መካከለኛም እንጨምራል በካቶሊክ ቤተክርስቲያን እንደዛ የሚል ዶክትሪን አላቸው እኛ ክራይስቲስ ኦንሊ ሚዲተር በእግዚአብሔር እና በሰው መካከል ነው የምንለው መካከለኛ ወደ አብ የሚያደርሰን መካከለኛችን ኢየሱስ ነው ሚዲተራችን በሱ በኩል ነው የምንሄደው ጢሞቴዎስ ላይም በግልጽ እንደሚናገረው ሁለተኛ ጢሞቴዎስ ላይ በእግዚአብሔርና በሰው መካከል ያለው መካከለኛም አንድ አለ ብሎ አንድ ነው የሚለው ኢየሱስ ብቻ ነው አደለም የሚለው አንድ አለ እርሱ አንደኛ ጢሞቴዎስ ይቅርታ ምን ይላል ሰዎችን ሊድሩና እውነቱን ወደ ማወቅ ደርሱ በሚወድ በእግዚአብሔርና በመድኃኒታችን ፊት መልካም ደስ የሚያሰኘ ይህ ነው አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ስለ አንድ ብቻ ነው ያለው እና በካቶሊክ ደግሞ ይሄ ምን ይቀበላሉ አንድ ነው በእግዚአብሔርና በሰው መካከል ያለው መካከለኛ አንድ ነው እርሱም ክርስቶስ ኢየሱስ ነው አዎ ነው ይሉና እኛ ሜዲተር ሜዲትሪክስ የሚሉት ደግሞ በካቶሊካ ሜዲትሪክስ ማለት የመሃል መሃል እንደማለት ነው በእግዚአብሔርና በሰው መካከል ክርስቶስ አለ በክርስቶስና ደግሞ በሰው መካከል ደግሞ እናቱ አለች የሚል አንብቤ ነው ይህንን ግምት አደለም እና እንደዚህ አይነት ቴዎሎጂ አላቸው በጣም አደገኛ የሆነ ማለት ነው ግን ያላስተዋሉት በእግዚአብሔርና በሰው መካከል በክርስቶስና በሰው መካከል ሌላ ካለ በእግዚአብሔርና በሰው መካከል ሌላ ከአንድ በላይ ሊሆን ነው ማለት ነው ያው በካቶሊክ ቤተክርስቲያን ውስጥ ያለን የመንፈስ ቅዱስ እንቅስቃሴው ምኑ ምኑ እንዳለ ሆኖ ግን ጥርት ያለው የወንጌል እውነት ክርስቶስ ብቻ ጸጋ ብቻ እምነት ብቻ ሶላስክሪፕቲራ መጽሐፍ ቅዱስ ብቻ ካቶሊክ ትውፊት የሚባል ነገር አለ ኤክስትራ ቢብሊካል እንትኖች አሉ መጽሐፍ ቅዱስ ብቻ እና ደግሞ ክብር ለእግዚአብሔር ብቻ የሚሉትን እነዚህ አምስቱን ወሳኝ የክርስትና ሶላዎች ብቻኛ እውነቶች አይቀበሉም እኔ አሁን ያደግኩት በኦርቶዶክስ ተዋዶ ቤተክርስቲያን ውስጥ ስለሆነ ወደ ኤቫንጀሊካል ከመምጣት በፊት በተለይ የእናቱ የማርያም ጉዳይ በጣም ሲሪየስ አድርገን የምንይዘው ነገር ነው ከምልጃዋን ባሻገር ሰሞኑን እዚህ የሚመጡ አንዳንድ መጋብዛቸውም በቤተ ክርስቲያኑ አስተምሮ ውስጥ ያደጉ ሰዎች የሚነግሩን አንዳንድ ጠለቅ ያለ አስተምሮቶች አሉ ግን ከአንተ ጋር ስንጫወት ረኛ ይበሳል ትለኛለህ ከዛኛው የተለየ ይልቅ እኛ ጋር ፍቅሩም ነገር እና እንዲሁም እሷንም በጣም እስከ ጥግ የማላቅ ነገር ና አንድ ሁለት ነገሮችን እጫወት በካቶሊክ ቤተ ክርስቲያን ውስጥ ጌታ ኢየሱስን ይወዳሉ ስለ ጌታም ስሙንም ይጠራል ኢየሱስ በኢየሱስ ስም ኢየሱስ ጌታ ነው የሚለው ካቶሊክ ቤተ ክርስቲያን ውስጥ እንትን የሚከለከልምና ወይም ኦድ ነገር አይደለም በካቶሊክ ቤተ ክርስቲያን ውስጥ የተደባለቀ ነገር አለ እየማርያም የጌታችን የኢየሱስ ክርስቶስ እናትናት ብጽህትናት ቅድስትናት እንወዳታለን እናፍቅራትለን ማንም የወንጌል አማኝ ትክክለኛ የወንጌል አማኝ መጽሐፍ ቅዱስን የሚያቅ ማርያምን የሚያንቋሽሽ የሚጠላ የለም ግን በካቶሊክ ቤተ ክርስቲያን ከዛ ያለፈ ለማርያም ያለ ዲቮሽን አንዳንድ ጊዜ ከጌታም የበለጠ ብዙ ጸሎቶችና ብዙ እንትን ላይ ሞር የምትሰማው ማርያም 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 እና ደግሞ ብዙ ስሞች አሏት ማርያም ውስጥ የያዕቆብ መሰላል በካቶሊክ ማርያም ነች ጸሎት ላይ የያዕቆብ መሰላል ለምኝል የአጥቢያ ኮከቦ ይለ ማርያምን ነው የሰማይ ደጅ ሆይ ለጌታ ለኢየሱስ የሚሰጡትን ዋና ዋና ታይትሎች የአዳም ተስፋ ሆይ ማርያም አደለችም ኢየሱስ ነው ይህን ማርያም ብትሰማ ራሱ ደስ አይላትም ጣዖት መሆን አትፈልግም ማርያም እሷ እሱን ስሙትን ያለችው እና በጣም ኤክስትሪም ነው እንደውም ኦልሞስት አንዳንድ ጊዜ ከስላሴ አራተኛ እንደሆነችም አይነት ጽሁፋን ብቤ ያለሁኝ እኔ በልጇ በኩል በቃ እሷም እዛ ውስጥ እንዳለች እና በካቶሊክ ውስጥ ያለ የማርያም ዲቮሽን በጣም ኤክስትሪም ነው መዝሙሮቻቸው ለምሳሌ ከብር ላንቺ ለሰማይ መቤት ሲል የሰማይ መቤት የሚለው ቃል እዛ ጌታና መቤት ሁለት ወንድና ሴት እንዳሉ አይነት ለኪ ሰላም ክብርና ስፋት ስፋት ማለት መስጋና ማለት ለኪ ሰላም ለኪ ማለት ያገዝ ነው ላንቺ ሰላንቺ ሰላም እና ስፋት መስጋና ይሁን ምስጋና የሚገባው እግዚአብሔር ብቻ ነው ክብር ለእግዚአብሔር ብቻ የሚለውን የአዳም ተስፋ የሁላችንናት ይህም በጣም የአዳም ተስፋ ጌታ ኢየሱስ ነው መቶ የባቡን ራስ እንደሚቀጠቀጥ የተነገረለት በእሷ በኩል ነው የመጣው ግን የባቡን የዘንዶን ራስ የቀጠቀጠ ጌታ ኢየሱስ የናዝሪቱ መልካም ነው እሷ አደለችም ለእሷ እሷም ራሷ መድሃኒቴ ነው የምትለው ሉቃስ ወንጌል ምራፍ አንድ ላይ ነፍሴ ጌታን ታከብረዋል መንፈሴን በአምላኬ በመድኒቴ ሀስቴት ታደርጋለች መድሃኒት ጌታ ኢየሱስ ነው ለእሷም መድሃኒቷ ነው በመስቀል ላይ ሲሞት ለእሷም ነው የሞተላት ካቶሊክ ማርያም ያለ ማጤት የተጸነሰች ብሎ ነው የሚያምነው ዝ ሮንግ ማርያም ያለዳ ማጤት አልተጸነሰችም እና እንደዚህ አይነት ጥጥ እስከ ሄዱ ማርያምን ወደ ወደ አምላክነት የሚያደርሱ ሰው እንዳልሆነች አይነት ማርያም የተመረጠች ናት ግን ሰው ናት ፍጡር ናት አዳኝ የሚያስፈልጋት ናት ለእግዚአብሔር እንምታመልክ ናት እንደማንም ማንም ንስሐ የምትገባ እንጂ እኔ ንስሐ ልገባ ምን ጻድቅ ነኝ እኔ እንከኔ ሌለኝ የምትል አደለችም ማርያም ማርያምን በጣም የማግነን በጣም የተለጠጠ የማርያም ዲቦ የእግዚአብሔር እናት ይለታል። ማርያም የእግዚአብሔር እናት አይደለችም። እግዚአብሔር የሆነው ሰው ማዘር ኦፍ ጎድ ኖት ማዘር ኦፍ ጎድ እግዚአብሔር እናት አለችም ማዘር ኦፍ ማን እግዚአብሔር የሆነ ሰው እሱ ሰው መሆን ሲፈልግ በእሷ ተጠቀመባት አምላክ እናት ሊኖረው አይችልም ካኖታፈ ማዘር በካቶሊክ ይሄያለ የእግዚአብሔር እናት ወይ ኖ ኖ ኖ ኖ እሱ እንደውም ለእሷ አባቷ ነው እንጂ እና እንደዚህ የተለጠጠ የማርያም ዲቮሽን አለ ማርያም እማትፈልገው ማለት ነው እሷን ብትጠየቅ ይህን አስወግዱልኝ ይህን ሁሉ ክብር ሂዱ ስጡ እኔ ባይ ባሪያዊቱን ውርደት ተመልክቷል ያለችው እነሆ የጌታ ባሪያ እንደ ቃል ይሁንልኝ ብላ ገብርኤልም የጌታ ባሪያ ነው እሷም የጌታ ባሪያ ነኝ ነኝ ያለችው ስለዚህ ማርያም ራሷን በማታቅበት እውቀት ማርያምን የማወቅ ለሷ ያንን ታርጌትታፔላ መስጠት በጣም ብዙ አሁን እኔ እንደ አስታውሽ ሊገልጽ አልችልም በተለይ መቁጠሪያ በሚደረግበት ጊዜ ከመቁጠሪያ በኋላ ከመቁጠሪያ ጸሎት በኋላ የሚጠቀሱ እንትኖች አሉ በጣም ማርያም የዝሆን ጥርስ ግንቦ የአጥቢያ ኮኮቦ ሆይ የሰማይ ደጅ ሆይ ያቆብ መሰላሉ እንዳለ ለጌታ ለኢየሱስ የሚሰጠውን እንትን ወስዶ ለእሷ የመስጠት ከባድ እንትናለ እና ዝማሪዎቹም ላይ ቅድም እንድነገርኩ ክብር ላንቺ ለሰማይ መቤት ለኪ ሰላም ክብር ናስ የአዳም ተስፋ ሁላችን ልባችንን ሰጠንሽ ንግሥት ልባችንን ኖ ኖ ልቤ ለአንድ ሪዘርቭድ ነው ለጌታ ለኢየሱስ ብቻ ልቤ ውስጥ ማንም ሚስቴም አትገባም የወለደችን እናቴ አትገባም አባቴ አይገባም መሳሳለ ልጄ አይገባም ልቤ ለአንድ ወንድ አጭቻቸዋለ ለአንድ በቃ ለሱ ነው ልባችን መስጠት ያለብን እና ማርያምን አንወዳ ተማት አለን እንወዳ ምሳሌያችን ናት የቅድስና የእምነት ሞዴላችን ናት ዛሬም ቢሆን ማለት ነው ከነ ቢልግራም ላይ እኔ ማርያም ሞዴሌ ናት መንፈስ ቅዱስ ከሐዋርያቶች ጋር መንፈስ ቅዱስ ሲወርድ አብራ ገብታ አርባውንም ቀን ስጠብቅ የነበ አስሩን ቀን በዓል መንፈስ ቅዱስ ሲወርድ አስሩን ቀን አብራ በዛ አፐሩም ላይ ሰገነት ላይ አብራ መንፈስ ቅዱስ አብራ የተቀበለች ናት እግዚአብሔር የተመሰገነ ሆነ ስለዚህ መጽሐፍ ቅዱስ የማይሰጣትን ታይትን ለማይሰጣትን እንትን መስጠት ተገቢ አይደለም ፓስተር ቅድም ስታነሽልኝ ነበር ። በተለየ የካሪዝማቲክ እንቅስቃሴውን ሆን ታሪኮቹን የምንጫወት ብዬ ነው እና አስመራ ለኮንፈረንስ እንሄድ ነበር ብለሽ ነበር ሮብም ሄደች ነበር እና ይሄ እናንተም ጋር የነበረው እንቅስቃሴ በመላው ዓለም በተለያየ ቦታዎች ላይ በካቶሊክ ቤተ ክርስቲያን ውስጥ እንቅስቃሴው ነበር ማለት በጣም በሀይል አሁን እንግዲህ ከዚህ አስመራ ሄጅ የማየው የአስመራውን ብቻ ነው እዚህ የምናየው የዚህ ብቻ ነው ሮም በሄድኩበት ጊዜ ያየሁት ግን ከአለም ዙሪያ የመጡ ናቸው ክይ የተሰበሰቡ በልሳን የሚጸልዩ የመንፈስ ቅዱስ ሀይል በላያቸው ላይ በተለየ ሁኔታ የሚወርድ የፈውስ ስጦታ ያላቸው ለፈውስ የሚጸልዩ ለሙላት የሚጸልዩ በቃ እንዴት ነው እንደ እግዚአብሔር ቃል የሆነውን የመንፈስ ቅዱስ ሀይል የተለማመዱ ነበሩ እዛ ውስጥ ያ እንቅስቃሴ ጀንዊን ነው ወይ እውነተኝነት አለው ወይ ብትለኝ አሁ ያለው አለ ሀንድረት ፐርሰንትም ባልን የሚታይ የሚያዝ ነገር በትክክል ከጌታ መሆኑን የሚያሳይ ብዙ ነገሮችን ታያለ እሱ ብቻ ሳይሆን እኔ ራሴም እዛ ውስጥ እያለሁኝ ነው መንፈስ ቅዱስ የተሞላሁት መንፈስ ቅዱስ መሞላት ብቻ ሳይሆን እዛ ውስጥ እያለሁኝ ነው እግዚአብሔር በተለያየ ጸጋ በመገለጥ ነው በትንቢት ነው በፈውስ ነው ይጠቀምብኝ ነበር ጌታ ግን ያለሁት እዛ ነው በእርግጥ በኋላ ላይ ጸሎትን የመቁጠሪያውን ጸሎት ጌታ እየረዳኝ እየተውኩት መጣ በዚህም ቢሆን አብሮኝ እዛ ውስጥ ከሚያገለግሉ ወገኖች ላይ ትንሽ አያምኑኝም ነበር በቃ እዛ ምስጋናም ሄድ ነበር ከሁኔታይም ያዩ ስለነበር እንደም በግልጽ የተናገሩኝ ጊዜ አለ አንቺ የተፈቀደልንን የተሰጠንን ቦታ ልታዘጊብን ነው ብለው ብለውኝ ያውቃሉ መስመር ለቀሻል ብለው ማለት ነው ያ ደግሞ ማርያምን ስላልጠቀስኩኝ ነው በጸሎት ማርያምን በስብከት ሳስተምርም ማርያምን እንትን ስላላልኩኝ ይጠይቁኛል ይሄ ብቻ ሳይሆን እዛ የመድኃኒ ዓለም ወጣቶች በማስተምርበት ጊዜ ከሁለት ዓመት በኋላ አቆምኩኛል ከደ ካቆምኩኝ በኋላ ብዙ አልቆየሁም አንድ ዓመት ከምናምን ቆይቼ ነው ወደ ውጭ ሄድኩ እና ከሁለት አመት በኋላ ተመልሽ የስመጣ ኦልሞስት ናይንቲ ፐርሰንት ሜቢ ከዛ በላይ ወጣቱ ለቆ ወጥቷል ለቆ ወጥቷል ግማሹ አገልጋይ ሆኗል በዛ ባጭር ጊዜ እና ተሀዱሶ ውስጥ መሪነት ውስጥ ከኛ ጋር የነበረች አንድ ህት አንድ ነገር ጠይቅሻለሁ ሳቶዋሽግን ንገርኛለችኝ ይመጣል ዋሽሽም ለምን ዋሻለሁ ምንድን ነው የምትፈልግ አይ አንድ ነገር ጠይቅሻለሁ ግን እውነት ነገርኝሽ ነግርሻለሁ ምንድን ነው እዛ በምትሄጅበት ጊዜ ወጣቶችን ምን እያልሽ ነበር የምታስተምር ይሁ አለች ክርስቶስን ኢየሱስ ወንጌል ነው ምን ነበር ምትው እኔ የጌታን ቃል ሳስተምር ነው ትዝም ይለኝ ከዛ ውጭ ምንም ያስተማርኩት ነገር የለም ስለ ማርያም ምንትያቸው ነበር ምንም አንስቼ አላቅም እና ጌታ ሲረዳን ጸሎቴ ላይ ብቻ ሳይሆን አገልግሎቱም ላይ ማርያም አላነሳም። እዛ ተሀድሶ ለምሳሌ ብዙም ጊዜ እኔ ነበር በቃል ማገለግለው አላነሳም እና ነገር ኳት እንደዚህ ነበር ሌላ ምንም ስለ ማርያም አንስቼም አላቅም ለምን ግን ጠየቅሽኝ ልክ አንቺ ከሄድች በኋላ እንዳሉ ነው ወተው የሄዱት እና እሷ ናት ነው የተባልችው እንግዲህ ስለ ማርያም ጸረ ማርያም አስተምራ ነው ምናምን አይነት ነገር እና በጣም ደስ ይላል አሁን በመላው ዓለም ስትንቀሳቀሺ ቲንክ ታገኛችኋለች በየቦታው ሲሄድ በጣም የሚገርምህ ነገር እቴሳራ እንግዲህ ያኔ ቴሳራ ነው የሚሉኝ ቲ ሳራ ታገኛለች ይሉ አፍራለሁ አላቃችሁም ለማለት በጣም አፍራለሁ ፊታችሁ ፋሚሊያር ነው ቆየት ነው ግን እንዲህ መድኒ ያለም እንዲህ ታድሶ እንዲህ ካቴድራል በቃ ያነሱኛል እንደም በጣም የሚገርምህ አንዳንዶቹ እኔ ራሴ ማላስታውሰው ማለት ነው እንዲህ እያል ስታስተምሪን ሁሉ ትዝ ይለናል የትምህርቶቹ አርዕስ ሳይቀር የሚያስታውሰ አጋጥመውኛል ያ ብቻ ሳይሆን ከሲስተሮቹ ቤት የወጡ ሮማግኝች አለሁ ማን ነው ሚላ ነው እና ታቂኛለች ወይ ብለው መጡና ጠይቆኝ እንጃ አልኳቸው ሲስተሮቹ ቤት እንዲህ እየመጣች ስታስተ ሰር ለመሆን ተዘጋጅተው የነበሩ በኋላ ምን ታደረጊያለሽ እዚህ ስላ ወጥተናል ሁላችንም ለቀን ወጠን እና ሴሮቹ አምኖ ይሰጡኝ ነበር ተማሪዎቹ ግን ከጌታ ነው እግዚአብሔር ስለፈለጋቸው ነው እና በወር ጊዜ የእነሱ የራሳቸው የሆነ የጸሙና የጸሎት ኖቬና የሚሉት ነገር ምናምን አላቸው ጠሩኛለ እየተከታተላችሁ የምትገኙት ኪያ ነው ከፓስተር ሳራና ከፓስተር ክንፈጋ ያደረግን ያለነው ቆይታ አልተጠናቀቀም ካፍታ ቆይታ በኋላ ተመልሰን በርከት ያሉ ጉዳዮችን ደግሞ እያነሳን እንጫወታለን እስከዛ እናንተ ይህንን የረፍት ቆይታችንን ቻናላችንን ሰብስክራይብ በማድረግ የተሰማችሁን ሀሳብ በኮሜንት መስጫ ላይ እየሰጣችሁ አብራችሁን እንድትቆዩ አደራማ ትፈልጋለሁ የትም አትሄዱ አብራችሁን ቆዩ ከፓስተር ጋር የተወሰኑ ስሞችን ዝም ብለን በአይምሮችን የመጡትን ለመጥራት የሞከር ነበረ በደቡብ አፍሪካ በካናዳ በእንግሊዝ በየቦታው አሁን ፓስተሮች የሆኑ ራሱ ትልልቅ ሰዎች እኔ ቅድም አይ ጉባኤ ሲሆንብን አቆምን አደል ሲመጡ ሲመጡና በጣም ትልቅ እንቅስቃሴ ነበር እኔ ግን ፓስተር ብታነሳልኝ ደስ የሚለኝ ነገር አለ ለምሳሌ እናንተ ጋር ትንሽ ልምጣና የእናንተን ጀኔሬሽን ጋር በተለይ የእናንተ ቤት ይደረግ የነበረ ጸሎት ስስት ነግረኝ እንደ ቤት ሳይሆን እንደ ቤተ ክርስቲያናት ነው ያየሁት ምክንያቱም የካቶሊክ ታድሶ አለ የኦርቶዶክሱ ይጸልያል ሌላው ዚህ የተለያዩ ሶስት አራት አይነት እምነት ያለው ሰው በተለያየ ክፍል እየገባ የሚጸልይበት ቤት ነበር እና እሱ ስለ እሱ ቤት ምንጭ ውስጥ ቤታችን ለካቶሊክ ታድሶ ምክንያት ለሌሎች የአብያተ ክርስቲያናት በደርግ ጊዜ በስደት ጊዜ ብዙ የጸሎት ቤት ባልነበረበት ጊዜ በቃ ለሁሉም ክፍት ሆነ ምናልባት ቤተክርስቲያን ፓስተር ስለሽም ብትጠይቀው ይህንን ፓስተር አሸብር ያውቃሉ እነሱም እየመጡ ያገለግሉ ስለነበረ ማለት ነው መሰረተ ክርስቶሶች ሙሎንጌሎች የኦርቶዶክስ ታሃድሶ የካቶሊክ ታሃድሶ የአስመራ ዩኒቨርሲቲ ተማሪዎች ህብረት ከአስመራ የመጡ ተማሪዎች ፌሎሽፕ ነበራቸው የትግርኛ ፕሮግራም የእነሱ ህብረት የሌለ በቃ በአንድ አንዳንድ ጊዜ እሁድ ከሰዓት ላይ ሁለት ኮመን ነው ሰርቪስ ላይ አንድ ፕሮግራም ዋናው ቤት ውስጥ አንድ ፕሮግራም እሱ በጣም ቨሪ ኮመን ነው እዚ ቃል ሲሆን እዛ ጋ ወርሽፕ ይደረጋል እዛ ጋ ወርሽፕ ሲሆን እዚጋ ቃል ይሆናል ደግሞ በዛ ጊዜ የነበረው የሪቫይቫል ጊዜ ነው እንግዲህ በደርግ ጊዜ ከባድ ሪቫይቫል ያለው ሰዎች እኔ አለው መሬት ላይ እየተንከባለሉ ሼክ እያደረጉ በመንፈስ ቅዱስ እሳት በቃ ሲዘመር ሁሉ ቀውጢ ነው የነበረው እና የካቶሊክም ታድሶ ፕሮግራም እኛ ቤት ውስጥ ይካሄድ ነበረ አዳርም ጭምር ያደርጉ ነበረ እሱም በጣም ግሎሪየስ የሆነ ሌሎችም ቤተክርስቲያናትን በከተማችን ላይ ታዋቂ የሆኑ እንትኖች የቃል ህይወት ከአንዳንድ ፕሮግራሚዎች ይደረጉ ነበረ የሙሎንጌል ኮንፍራንስ ሁሉ ተደርጎ ያቃል እና ቤታችን ኦልሞስት የቤተክርስቲያናት ህብረት እንደማለት ነበረ የድንጋይ ሩምታ ይወረወር ነበረ እና ያን ይመስላል እና እግዚአብሔር ይመስገን ደስ ይላል አብረሀያ የዘብት ታነሳል አሁን ሐዋርያ ቶማስ ምትኩ እነሱም ጋር ደግሞ ተመሳሳይ ነበር አይደል እናንተ ጋር ያለ እነሱ አካባቢ ደግሞ ለእናንተ እንቅስቃሴ ደግሞ ሌሎችን አሁን ፓስተር ፓስተር አብይ ሀዋዝ ሌሎቹም ጋር አብረው የነበሩ እሱንም ትንሽ እንድትነካል እውነት ነው እኛ ከካቶሊክ ሳንወጣ እንደ ዳር ዳር እያለ በነበርንበት ጊዜ በመጀመሪያ እኔ በሆነ ድሬዳዋ በመጡን ግሩም ዘማሪው በእነሱ በእነሱ በኩል ከነ ፓስተር ቶማስ ለገሃር አካባቢ ትልቅ ሙቭመንት ነበረ ትልቅ ሙቭመንት እነ መስፍን ማሞ እነ አብይ ሐዋዝ እነ ሳሚ ጉዳይ ኖርስ ካሮላይና ሌሎችም ስሞቻቸው መደም በማል አስታውሳቸው እዛ ለገሃር ቤት ውስጥ ከፍተኛ የሆነ የመንፈስ ቅዱስ እሳት ነበረ ሁድውድ ከሰዓት ብዙ ጊዜ አዳረም ነበራቸውና ያው እንዲሁም እዛ ቤት ውስጥ በተለይ 8 ሊጋባ ሲል መጨረሻ ላይ በካቶሊክ ሪቫይቫል እንደሚነሳ ሁሉ ትንቢት ተነግሮ ነበረ ሲባል ሰምቻለሁ እንደ አጋጣሚ አራት መስከረም አራት ላይ ነው 84 እሁድ ቀን ባለሳሳት የዋለው ያን ጊዜ መዛ ሄጄ ተካፍያለው በጣም እሳት የሆነ ጉባኤ ነው ያኔ ፓስተር ቶማስንም ያው ለመቀራረብ እድል አገኘን እኛ 8 ወደ መጨረሻው ነው የእኛ የወጣት ካቶሊክ ጴንጥ የሚባለው ሙቭመንት የተቀሰቀሰው አራት ወደ መጨረሻው ነው ወካ የሚባለው ማለት ነው ሐዋርያው ዘውዴ በአንደኛ ደረጃ ሐዋርያው ዘውዴ ሙሎንጌል ነው እሱ በሙሎንጌል ስር እሱን አገኘ ነው ከዛ እሱ ደህንነት አስተምሮን እዛው የመጀመሪያው ዙር ቀጠና ሁለት ሙሎንጌል ፓስተር መረድ በነበሩበት የውሃ ጥምቀት የመጀመሪያው ዙር ተካሄደ ማለት ነው ከዛ በኋላ በተከታታይ እዛ እነ ቶማስ ምትኩ ቤት ውስጥ ደግሞ በሳምንት ሁለት ቀን ባልሳሳት ወይም አንድ ቀን ቅዳሜ ቀን አስታውሳለሁ ቅዳሜ ቀን ይመስለኛል ቶማስ ምትኩ አንዱ ቀን ሐዋርያው ዘውዴ አንድ ቀን እዛው ቤት ውስጥ ያስተምሩ ነበር የቶማስ ትኩ የእሱ እንግዲህ ያው እዛ ቤት ውስጥ ማለት ነው እዛ ነበር በነፋስር ቶማስ የሚጸልዩበት ቤት ነው እዛ ቶማስ አንድ ፕሮግራም ያስተምረ አንዱ ቀን ይይዝልናል ቶማስ የሚያስተምረን በመንፈስ መመራት የሚል ሀውቱ ቢሌድ ባይ ስፒሪት ኦፍ ጋድ የሚል መጽሐፍ ታቋለህ ብዬ አስባለሁ እሱን መጽሐፍ አስተምሮናል ከዛ ደግሞ ፓስተር ነው ነው ፓስተር ዘውዴ እሱም መጽሐፍ አስተማረን ቶማስ ደግሞ ደ ሆሊ ስፒሪት ጊፍትስ የሚል መጽሐፍ እዛ ትምህርት አስተማረን እና እኛ ጋር የነበረው የመንፈስ ቅዱስ ሙላትና የመንፈስ ቅዱስ መቀጣጠል ቡም አደረገ ምክንያቱም የቃሉ ተጨመረበት ቃል ሲኖር ነው እንግዲህ ቅድም ፓስተር እንደተናገረችው በካቶሊክ ቤተ ክርስቲያን ውስጥ የካሪዝማቲክ ሙቭመንት ውስጥ የመንፈስ ቅዱስ ፕሬዘንስ ህሉና በደም ስቴን ሰዓት አድርገዋለን ነው አንድ በአብያተ ክርስቲያናትም ውስጥ እንደሁም መነሳሳት ያለበት ጥማት የሚባል ነገር አለ የመንፈስ ቅዱስ ጥማት መንፈስ ቅዱስ ሲባል የሆነ ጥማት አለ እና ሬቨረንስ ታቃለ የመንፈስ ቅዱስ ፕሬዘንስ በእግዚአብሔር ዝ መካከል እንዲቆይ ከሚያደርጉት ነገር አንዱ ሬቨረንስ ፎር ኦፍ ጋድ አንዳንዴ ጌት ዩዝድ ቱ ኦፍ ጋድ ጌቲንግ ዩዝድ ኢዝ ቨሪ ደንጀረስ ለመላመድ እና ግን እዚህ በየጊዜው ሲሰበሰቡ ተጠምተው ተርበው ነው የሚሰበሰቡት ግን የትምህርት የሶሊድ የሆነ የባብሊካል ቲችንግ ችግር አለ እና እግዚአብሔር ደግሞ ያው ቀስ እያለ አደለ ወደ ራሱ እያስተማረ የሚያመጣ ስለዚህ አንዳንድ ስህተቶችም እያሉ አሁን እኔ መንፈስ ቅዱስ ከተሞላውን በኋላ ወደ ማርያም ልጸልይ ስል የሆነ ነገሬ እምቢ ይለኛል ስማር ነው ግን ቆርጦ መጀመሪያም መንፈስ ቅዱስ ኮሚኒኬት ያደረገኛል ሰላም ለኪ ማለ አንደኛ ማርያም ብጸልም አትሰማኝም እሷ እዛ ማዶን ያለችው እግዚአብሔር አደለችም በሁሉ ስፍራ አትገኝም እያንዳንዱን በምድር ላይ ያለው መስማት የሚችል እግዚአብሔር ብቻ ነው ያ እግዚብሔራዊ አቅም የሚጠይቅ ነገር ነው ሁለተኛ እግዚአብሔር ያንን ኦፊስ የእያንዳንዱ ሰው ከዓለም ትን ብለሽ በአንቺ በኩል ብሎ የሰጣት ባይብል ላይ የምናገኘው እንትን የለም እና ግን ይህን የመሰለ ስህተት ይሰራሉ እግዚአብሔር ግን ይታገሳል ቀስ እያለ ነዋ አንዳንዶቻችን ከእኛም መካከል ስንጀምር ሰሞን በመንፈስ ቅዱስ ተከታትለ ምን ብለን ሰላም መቁጠሪያ ካላደረግነው የሚሉ ሰዎች ነበሩ ለእነሱ ሲባል እናደርግ ነበረ እና እኛ የገባን አንዳንዴ ዝም እንላለን አንዳንድ ጊዜ ደግሞ በልስታን ስንጸልይ ይመስላቸዋል እንደነሱ ምንል እና እግዚአብሔር ታጋሽ አምላክ ስለሆነ ነው ቅድም እግዚአብሔር በአንድ ጊዜ ሁሉን ነገር እንትን እንድንላይ ቀስ እያለ እያጠበ እየሰራ ግን በዛው የቀጠሉ ሰዎች ቶታሊ ከመንፈስ ቅዱስም ወጥተዋል በዛው ያንን ይዘው የቀጠሉ ሰዎች ከአመታት በኋላ ቅባቱም ደርቋል በህይወታቸው የለም አንዳንዶቹ ልሳኑም ከህይወታቸው ጠፍቷል ቶተል ሙሉ ወደ ካቶሊክም ብዙዎች በቁጥር ውስጥ የሚያደርጉ ሰዎች አሉ እና ያንን ግን ከመንፈስ ቅዱስ ጋር አብረ ኋላ እያጠብ እየቆረጠላቸው እየቆረጠላቸው ሲወጣ ይሁዱት ግን ማየት የአገልጋዮች የሆኑ የእግዚአብሔር ክብር የሚገለጥባቸው እሳቱ እላያቸው ላይ ያለ ለብዙዎች በረከት የሆኑ ብዙዎች በእጃቸው ሰዎች የዳኑባቸው ሰዎች ሆነዋል ትንሽ የስቲ እናንሳ እናንሳስቲ መቼም ካቶሊክ ዩኒቨርሳል ናት በሀገር አቀፍ ደረጃ ደግሞ በጣም ምል ብዙ ልማትም ላይ ብዙም ላይ ስላለች ትልቅ እንቅስቃሴ ላይ ስላለች እንዲህ ወንጌል በራልኝ ብለ እንዲ በእንቅስቃሴ ስትገባ ቅድም ትንሽ ተነቅተዋል እና ቀላል የሚሆን አይመስለኝም ሳስበው ሁለታችሁም ደግሞ ኢሚዲየት ቤተሰቦች አሏችሁ እዛ ውስጥ ትልልቅ ስፍራ ላይ ያሉትና እና ምን ይመስላል አሁን ለምሳሌ ፓስተር አንቺ ልክ ጌታ እንደተናገረው ትዳርሽ ተስተካከለ ከዛ አብረሽ መኖር ጀምርሽ ግን የአብረሽ የምትኖሩ ባለቤትሽ ማለት የኤርትራው አቡን አቡነ ዘካርያስ ወንድም ናቸው እና እንግዲህ እንደዚህ አይነት አቡን ወንድም ጋር በጋብቻ እየተኖረ በዚህ ጋር ደግሞ ሌላ እንቅስቃሴ መግባት ቀላል አይመስለኝም እና እስቲ የነበረው ነገር በጣም ከባድ ነበር በጣም ያቆመኝ የእግዚአብሔር ምህረት ነው ጌታ ሲረዳኝ በጣም የጸሎት ህይወት ነበረ በጣም ጸል ያለሁ ያ ሀይል ሆነኝ ከጌታ እግዚአብሔር ይመስገን እና ሚወረወር ቃል አለ ፊት ለፊት የሚነገር ነገር አለ በዛ በቤት አለ ለዛውም ገና ሳልወጣ ኮ ነው እዛ እያለሁኝ ግን የተሀድሶ የነበረው እንቅስቃሴና ደግሞም በዚያም በዚህም ወዲያ ወዲህ ምለው የነበረ ለአገልግሎት መወጣውን ይህንን ሁሉ እየታየ ከባድ ሰልፍ ነበር በቤት በጣም ከባድ ግን ጌታ ሳይናገርኝ የመጣ ሰልፍ የለም ክብር ለስሙ ይሁን እያንዳንዱ አመት አስቀድሞ ይነግረኛል እንዲህ እንዲህ አለ ግን እኔ አለሁ በእርግጥ ሲዋጋልኝ አያለሁ ሲረዳኝ አየዋለሁ ነገሮች ሲቆጣጠር አየዋለሁ በጣም መጥፎ ነበር ያገኘኋቸው ደብዳቤዎችም ነበሩ ስለ እኔ ከወንድሞቹ የተጻፉ በጣም የሚያሳዝኑ ግን እግዚአብሔር መልካም ነው እግዚአብሔር ይመስገን ሰልፍ ነበር ከዛ በኋላ ከወጣሁኝ በኋላ ግን ባሰ ትዳርሽ ወይም እምነትሽ መረጫ የተባልኩበት ጊዜ ነበር አንዴ ወዲህ አንዴ ወደዛ ወይም ትዳርሽ ወይም እምነት አይ እኔ ትዳሬን አልተውም እምነቴንም አልተውም እምነት የግል ነው ክርስቲያን አንተ የምታመልከው እና እኔ የማመልከው አምላክ አንድ ነው አንድ አምላክ እያገለገልን ይቅር ወይም አንድ አምላክ እያመንን ይቅር እስላምና ክርስቲያንም ተስማምተው አንድ ላይ መኖር ይችላሉ የለም እንደዚህ ከሆነ በአንድ ላይ መኖር አንችልም አንዱን ምረጪ በተለያየ ጊዜ ይህንን ምርጫ ተሰጥቶኛል ግን ጌታንን በማንም ልለውጠው አልችልም ህይወት የሆነኝ ጌታ እግዚአብሔር ይመስገን መጨረሻ ላይ መወሰን ያቃተኝ ጊዜ ነበር ከሚመጣው ጫና የተነሳ ጌታ ጊዜው ደርሶ አሁን በቃሽ ውጪ ሲለኝ ጨነቀኝ አቃተኝ ከዛ ጌታ ምናለኝ ፈራሽ አደል አለኝ ማዕበሉ እንዳይነሳብሽ ፈራሽ ማዕበሉ ግን አውቆ ይነሳል ግን እኔ አለኝ እኔ ዋጋ ልቻለሁ ልክ እንዳለው እኔ መወሰን ሲያቀተኝ አንድ ቀን ልጆቼን አስነሳ ጌታ ማካከለኛውን ልጅ ያስነሳ በጣም የሚታይ ሰልፍ ከባድ ሰልፍ ስለነበር ቤት እና ያ ሰልፍ ደግሞ ልጆቹን እየነካ መጣ ትምህርታቸውም ላይ ሁሉ ነገራቸው ላይ አፌክት ያረጋቸው መጣ እንዲህ አይነት ኑሮ መኖር አንችልም ብዬ እነግረዋለሁ ብሎ የሆነ ነገር ወስኝ ያለው አንቺ እንድታውቂ ነው ግን እንዲህ ነው ማረገው ብሎ አለኝ ልጄ ማለት ነው እግዚአብሔር እሱም ተጠቀመ ከዛ በቃ በሆነ ወቅት ላይ ሲያናግረው ጥሩ መልስ አልሰጠውም ልጄ ላባቱ ማለት ነው አንዩል እንደዛ አይደለም በጣም ወላጅ የሚያከብሩ ናቸው ቆይ ለምንድን ነው እንደዚህ የምትለው አይ አባባ ያንተና የማማ ነገር በጣም ከአቅማችን በላይ የሆነ ነው ብሎ ያለውን ሁኔታ ሲናገር የለም ይሄ ውጭ ነው የሚወራው ያለው ማለት እኔ ውስጥ ነኝ አረሳውም ቀኖ ፋሲካ ኢቭ ነው እና ግቢ ውስጥ ሆነው ነው የሚያወሩት አንተ እኳ አልገባሁም አይደለሁም ያደለሁም ናት ቤተክርስቲያን ካቶሊክ አንዷ የመጀመሪያዋ የጴጥሮስ የነ ጳውሎስ በቃ ሁሌ የሚለውን ትረካ ጀመረ እና ይህንን ሃይማኖት ትታኮ ነው ሌላ ምትል ያለችው አይ ቢሆንም እሷ ያመነችበት አለ አንተ ያመንክበት አለ ግን ሁለታችሁም እግዚአብሔር ነው የምታመልኩት ብሎ ኒወይ በዛ እንትን አለው ከዛ እንደውም ቤቱን ጥየልወጣ ነበር አለው ከዚህ የተነሳ ቤቱን ጥዬ ልወጣ ያለው ሲለው ደነገጠልጄ ነው እንደዛ የሚለው ደነገጠ ለምን በቃ አልቻልንም ትምህርታችንም ላይ አፌክት አረገን አሁን እኔ ውስጥ ሆኜ የሚናገሩትን እሰማ ነበር አንድ ወቅት ላይ ግን ትንሽና ሂጅ አለኝ ጌታ ተነስቼ ሄጄ ጆይን አርኳቸው ቆምኩኝ ዛዝም ብዬ ከዛ ቀጠልና አይደለም እንደዚህ አይደለም እኔ አንተ የምታመልከው አምላክ ነው ማመልከው ሃይማኖት አልቀየርኩም እምነት ነው እምነትና ሃይማኖት ለየብቻ ነው ብዬ ማስረዳት ሞከርኩኝ ከዛ በኋላ ነው ልጄ እንደዚህ ከሆነ እኔ ያሰብኩት ይሄ ነው ብሎ ጥየ ጠፋለሁ ሲል አለ በይ የምትፈልግ እንደዚህ ከሆነ ልጆች በእንዲህ አይነት ሁኔታ እንደዚህ የሚሉ ከሆነ አንቺ የምትፈልጊው ነገር ወደ ምትፈልጊው ህጂ እኔ ማለኝ እግዚአብሔር ይመስገን ጌታ እሱን አዘጋጀና ነገር ሚናይን ለየሁ እንደውም የዛን ጊዜ ትዝ ይለኛል ማታ ወደ ቤተ ለመሄድ ይዘጋጅ ነበርና ጠየቃቸው እና የት መሄድ ነው ዛሬ የምትፈልጊው አለኝ ምስጋና ሄዳለሁ አልኩት እዛ ደግሞ አገልግሎት አለኝ ሌሊት እናንተስ የት ነው መሄድ የምትፈልጉት ብለው ጠየቃቸው ከእሷ ጋር እንሄዳለን አሉ ልጆችን ይዤ እዛ እና በዚህ ተለይቸ ወጣ ግን ተለየሁ ማለት ከቶታሊ ከካቶሊክ የዘን ጊዜ ወጣሁኝ እንጂ ሰልፉ እየባሰ ሄደ በጣም መጨረሻ ላይ ግን ጌታ ውጫለኝ አገር ወደ አሜሪካን ሀገር ዘጠና አሜሪካን ቅድም ያልኳችው የአለም አቀፍ ሴቶች አገልግሎት እዛ ሄጄ በዛው ሌላ ቦታ አገልግሎት ነበረኝ እዛ እዚህ ምድር ፈልግ ይቻለዋለኝ ጌታ ያን የተናገረኝ ተመልሽ የመጣው ዘጠና አምስት ልጆችን ይዤ ወጣ ስወጣ ብየዋለው ጌታ ልጆችን ይዤ ካልወጣሁ አልወጣም አንድ ሁለተኛ ደግሞ ከአፉ እሱ ራሱ ሂጂ ማለት አለበት እኔ ዝም ብያል አልሄድም አልኩት ጌታ እና ይህንን ቀን እየጠበኩኝ ነው ለማሳጠር ነገሩ አንድ ቀን ምሳ እየተበላ ወንድሜ አለ አንዳንድ ነገሮች የነገርኩት ነበር ስለ ጌታ እንዲህ አርገ ቃሉን አንብብ እንዲህ አርገ ጸልይ ብዬ ሳ እየበላን ትላንትና ማታ ኮ እንደነገርሲኛ ርጌ በቃ አንድ ቃል ሰጠኝና ልክ የጸሎት ይመልሳልኝ አዎ ቀጥልበት ብያልኩት ከዛ በልጅ የተነስቼ እጄን ለመታጠብ ሲሄድ አንተንም አስገባች ደ አለሁ አይ ግዴልህም ይሰራል አለ ወንድሜ እንደዛ ከሆነ እስቲ መጽሐፉን አምጣ መጽሐፍ ቅዱስ ነበር እዛ አምጣ አሁን ምንድን ነው ያለሁት ሄዳለሁ ብየዋለሁ ተሄጃለሽ ሄጂ ይለኛል ትንሽ ይቆይና አትሄጅም ይለኛል ስትፈልግ አንቺ ሂጂ ልጆቹ አይሄዱም ይላል ብቻ እንደዛ እያለ አልወስን ብለዋል እኔ ደግሞ ጌታን ከልጆቼ ጋር ሄጂ ካላለ አልሄድም ብየዋለሁ አሁን ግቴለህም ይሰራል ሲለው ወንድሜ በልስቲ መጽሐፉን አምጣሉ አመጣና ሰጠው እንዲህ ገለጽ ሲያረገው ህዝቤ ያገለግለኝ ዘንድ ይህንን ቃል ሰጠው ይህንን ቃል ሲያይ ደነገጠ ደነገጠ አሳየው ለወንድሜ ወይ ጉድህ አለው እንዳት ነግራትአለ እኔ ውስጥ ሆኝ የሰማ አለሁ እንዳት ነግራት እኔ አልነግራትም አለው በኋላ መጣሁኝና ምንድን ነው ንገራት አትንገራት ምትባባሉት አልኩኝና እንዲ ምን ታመጣ ነው አለና የው ብለው አሳይ በኋላ ደነገጥኩኝ እኔ ራሴ እርግማን በህይወቴ እንዳታመጪ ልጆችን በዚህ መልክ ልጆችን እንደ ሀገርም እናቶቻችን ቶሎ ቀድመው ወደ ወንጌል ሲመጡ በዛ በኩል ብዙ ተግዳሮት ይደርሳል ያው የሀገሩም ሁኔታ ስላለና ለሌሎችም የሚያብረታ ይመስለኛ እንደዚህ አይነት ነገር ስንሰማ በጣም ደስ ይላል አሁን ፓስተር ወደ በመጣ ግን አሁን የፓስተር ሳራ የባለቤቷ ወንድም ናቸው አቡኑ አንተ ጋ ግን ወንድም ነው ያሉት ታላቅ እና እንዴት ነበር ያንተስ እኔ ከካቶሊክ በዛ እንቅስቃሴ ውስጥ በደበርኩበት ጊዜ ወንድሜ የካቶሊክ ቄስ ነው የነበረው አቡን አልነበረም ሆኖም ግን በኔ ምክንያት ወንድሜ ላይ ብዙ ፐርሲኩሽን መጥቶ ነበረ ወንድሜ ያው ከኔ ጋር በዛ በማደርገው እንቅስቃሴ ምንም አይነት ግንኙነት የለንም ከካቶሊክ ቤተ ክርስቲያንም እንዲወጣ ፈቃደኛ አይደለም ፍላጎቱም አይደለም ግን እኔ የማገኛቸውን ሰዎች ሁሉ ከካቶሊክ ቤተ ክርስቲያን ለማውጣት ወንጌልን ስመሰክር ራሴን ሳስተዋውቅ በዛ ጊዜ አባ ልሳነ ይባላል የአባ ልሳነ ወንድም ነኝ ይላለው አሁን አቡነ ልሳነ ነው ይባለው የአባ ልሳነ ወንድም ነኝ ብዬ ስል ያው የበለጠ ይሰሙኛል የቄሱ ወንድም ያ እሱ ላይ ፋየርባክ አድርጓል እና አንዳንዶችም እሱ ከበስተጀርባ እንዳለ መስላቸው ነበረ በዚህ ምክንያት እኔ ደግሞ ሆን ብዬ ነበረ ምክንያቱም ትክክለኛ አይደንቲቲ ነው የካቶሊክ ቤተሰብ ነኝ ወንድሜ የካቶሊክ ክርስቲያን ቄስ ነው ትምህርተ ክርስቲያን አስተማሪ ነበርኩ የወጣት ማህበር ሊቀመንበር ሆኜ ሰርቻለሁ ታዳጊም ውስጥ ብዙ በካቶሊክ ውስጥ ስለዚህ የሆነ ካቶሊክን የማያውቅ አንድ የሆነ ሰው አይደለም እየሰበካቸል ስለዚህ ራሴን አይደንቲቲን በግልጽ መግለጽ ነበረብኝ በትክክል እናገር ነበረ ያ ወንድሜን ብዙ አላስደሰተውም ምክንያቱም በጣም እኔ አላቅም ያንን ከእሱ ጋር ብዙ ግንኙነት ስላልነበረን አላቅም አስር ዓመታት በላይ ከወንድሜ ጋር ንግግር አልነበረንም ሰላምታ አልነበረንም እሱ ቤት ሲመጣ እናቴ ጋ ሲመጣ እኔ ተቀቄ ወደ ሰርቪስ ኳርተር ዞር ላለው ከዛ ያለፈ ምን ማድረግ እንደምችልም አልመጣልኝም ዊዝ ደግሞ አልመጣልኝም ያው እኔም በጌታ ነገር ኮምፕሮማይዝ ማድረግ ስለማልፈልግ አንዳንድ ጊዜ ቤት ውስጥ ዲስካሽን ነገር ይኖራል በዚህ አጋጣሚ ወንድሜ በጣም መንፈሳዊ ሰው ነው አለማዊነትን በጣም የሚጸየፍ ሰው ነው ጌታንም የሚወድ ሰው ነው በብዙ ነገር ለእኔ ምሳሌ ነው እውነት ለመናገር በጣም የሚያዩ ሰዎች ብዙ መንፈሳዊነት የሚያዩበት ሰው ነው ግን መጽሐፍ ቅዱሳዊ ትምህርትንና ዶክትሪንን ስናወራ ግን ያው ብዙ ጊዜ አንግባባም እና እኔ ደግሞ የማምንበትን ፍለፊት ነው የምናገረው ኮምፕሮማይዝ ማድረግ አልፈልግም እና በግልጽ እናገራሉ ስለዚህ ብዙ ጊዜ ሆት የሆነ ሁኔታ ስለሚፈጠር እናቴም አንዳንዴ ስለሚጨንቃት ገለል ማለት እሞክራለሁ። አንዳንድ ጊዜ ያው ከወንድሜም ጋር መነጋገር እንዳለብኝ ስለማስብ ለመነጋገር ብዬ ራሴን አቬለብል ሳረግ መጨረሻ ላይ ያጨራረሱ ግን ትንሽ ደስ ሆት ይሆናል ስለዚህ ራቅ ማለትን መረጥኩኝ ስንገናኝ ያው ደስ የሚል ግንኙነት አልነበረንም ያ ግንኙነታችን የተስተካከለው የገባ ሁለት መካኒሳ መካን ኢየሱስ ነው ያገባሁት አብይ ነው ቶማስ ምትኩነው ቃል ኪዳን ያስተማረን አብያ ዋዝን ያጋባን ያው ራሴን ፓስተር በሆን ማጋባት ስለማልችል ወንድሜ በዛ ሌሎች ቄሶችም ከሱ ጋር አብረው ተገኝተው ነበረ ወንድሜ መቶ ፎቶ ሲነሳ አብሮኝ ይቅርታ ጠየቀኝ ናኔ ካህን ሆኜ ይህን አላመት ቂምዤ ታናሽ ወንድሜን እንደዚህ ማድረጌ በጣም ልክ አይደለም ብሎ ዛ በቆምኩ በ ፎቶ ልነሳ በቆምንበት በጣም ቅርታ አርግልኝ በድያለሁ ብሎ ሶሪ ያለኝ ከዛ ጊዜ ጀምሮ ከወንድሜ ጋር ያለን ሪሌሽንሽፕ በጣም ርስ ተወዶ ነ ከአባቴ ጋር ግን አባቴ ጋር ግን በጣም ብዙ ችግር ነበረ እናቴ ፕሮቴክት ታደርገ ነበረ ትልቁ ሀቴ ከኔ በፊት ቀድማ በጌታ ስለነበረች ቤቱንም ፋይናንሻል ሰፖርት ከሚያደርጉት መካከል ስለነበረች ግን ፋዘር እናቴ በሌለችበት ሰዓት ካገኘኝ እናቴ ሌለችበት ሰዓት ከፍ አድርጋ ከተገናኘን በጣም አስቸጋሪ ነው የነበረው እና እኔም በእርግጥ ያው በቤቴው በእናቴ ቤት ውስጥ ስጸልያው ድምፄን አውጥቼ ለምጸልው ብዙ አዳር ጸሎቶች እናደርግ ነበረ እና አንዳንድ ጊዜ ድምፅ ወደ ሰፈር አካባቢ ይወጣል እና ከካቶሊክም አቡኑ ጠርተዋና ናግረውት ያውቃሉ እና አባቴ አባሮኝ ያቃል ልንጸለ የመጣነውን ሰው ሁሉ አባሮ ያውቃል። በእርግጥ እናቴ በምትኖርበት ጊዜ እንደዚ አያደርግም እናቴ ዲፕሎማሲ ነገር ታውቃለች ከእኛም ጋር ትጸልያለች ካቶሊክም ትሄዳለች ካቶሊክነቷን እንዳለ ሆኖ ግን ያለውን ፈውስት አግኝታለች በጌታ ቤት በኬንያ በስራ ምክንያት ትሄድ ነበረ ፓስተር ዳይን መኮንን ጋር ተፈውሳለች እኛም ጋር ተፈውሳለች እና በጸሎት በጣም እናቴ ውጭ ንግድ መላለስ ስለነበረ ወደ ዱባይ ወደ እንግሊዝ ኦልሞስት ኤቭሪ ታይም ስትወጣ እንቅልፍ ተሚቼ ከሆነ እጄን አንስታ ራሷ ላይ ታስቀምጥ ነበረ ግን ካቶሊክ ናት እና ከባድ ፐርሲኩሽን በአባቴ በኩል ነበረ ትምህርትም ዩኒቨርሲቲ ሶስተኛ ዓመት ዩኒቨርሲቲ አቋርጫ በዚሁ በተነሳው እንቅስቃሴ ምክንያት ያ ከፍተኛ የሆነ በቤቱ ላይ ደስ ማይል ድባብ ነው ፈጥሮ የነበረው አንድ ወቅት በበር መግባት ሁሉ የማልችልበት ጊዜ ነበረ በመስኮት ገብቼ በመስኮት የማውጣበት ጊዜ ነበረ ለብዙ ጊዜ በጣም በጣም ለብዙ ጊዜ ብዙ ፐርስኪት ደግነቱ ያው ትልቁ ሀቴ ከኔጋ ስለነበረች አንዳንድ ፋይናንሻል ነገር እንዳልጎዳ እሷ ታግዛኝ ነበረ እና ግን የእውነት ለመናገር በጣም አንዳንድ አሁን ጊዜ የማይበቃን ልናገራቸው በቤተሰብ መካከል የተፈጠሩ ነገሮች ራሱን የቻለ ጊዜ የሚፈልግ ስለሆነ ያው ከወንጌል ጋር አሁል ጊዜ የሚከፍል ዋጋ አለ እና ብዙ ኢንፐርስክሽኖችን አሳልፍ ያል በቤተ ዘመድም ደሞ ዘመድም አካባቢ አብሮ ደግሞ ያው ትምህርቴንም በዛው ሰአት ማቆሜ እሱ ትሩን በጣም አምፕሊፋይ አድርጎታል ጥሩ ትምህርት ቤት ነው ካቴድራ አለው ከዛ ሴንት ጆሴፍ ነው የተማርኩት እነ ዶክተር ለአለም ጓደኞቼን አብረን የተማር አንድ ክፍል ክላስ ነን ከዛ ጨርሰን ዩኒቨርሲቲ ስንገባ ጥሩ ተማሪ ነበርኩኝ እና በዛ የተፈጠረ ሁኔታ በአንድ ጊዜ ሙቭመንቱ እንደተነሳ ወደ አዋሳ ወደ ጅማ ወደ ወንጂ ሸዋ የተለያየ ቦታ ሚሽነሪ እንልክ ነበር ባለችን ገንዘብ መባሰብስበን በቃ በሁሉም አቅጣጫ እኔ የዛ ሁሉ ስልክ የሚደውለው ገንዘብ ሲያጥራቸው ምናምን የአይነት ነገር ነበረ እንደገና ቤትም ብዙ ሰዎች ይመጣሉ አንዳንዶቹም ከኔ ጋር የሚኖሩም ነበሩ ዛው ወይነ ፓስተር ሜሮን ከኔ ጋር ነበር የሚኖረው እና እንደዛ እንደዛ ነገሮች ስለነበሩ ሌሊት ይጸለያል ይጮሃል አንዳንድ ጊዜ በቃ ሳናቀው ድምፃችን ይወጣል ግን ድሮ በሚደረግበት ፕሮግራም ጊዜ እንደዚ አይነት ተቃወ አልነበረም አባቴ በእኔ ጊዜ ግን የካቶሊክ ቄሶችም አይናቸው እንዴት ልጁን መቆጣጠር አቃተው የቄስ ልጅ የቄስ ወንድም ሆኖ የሚለውንትን ከባድ ነበረ ጌታ ይመስገን ያ ሁሉ አልፈዋል ደስ የሚለው ግን ያ ሁሉ ችግር ሞር ወደ ጌታ ያቀርባል ሞር እንድትጸል ያደርጋል ሞር ሀይል ይሰጣል እና ለመልካም ነበር እግዚአብሔር ይመስገን አሁን ሳይ ወደ ኋላ ተመልች እንኳን ሆነ ነው ምለው እውነት ምክንያቱም ሞር ከጌታ ጋር ጣበቀኝ እግዚአብሔርን እንዳቃረገኝ ምን መስራት እንደምችል እግዚአብሔር ምን ማድረግ እንደሚችል አምላክነቱ ሁሉን ቻይነቱ በሆነ ነገር ካላለፍ ልታቀው አትችልም እግዚአብሔር ይመስገን የሚገርም እኔ በዚህ ፐርሲኩሽን ውስጥ በነበርኩ ጊዜ ፓስተር ሜሮን አብሮኝ ይኖር ነበርና አንድ የጠዋት ለሊት ነው የምንነሳው ለጸሎት የምንነሳው እና በጣም በርደኑ ትምህርቴንም አቋሚ በራሱ የፈጠረብኝ ጫና አለ ጓደኞቼ መሄዳቸው ብዙ የሚፈጥረው ጫና አለ ና ተንበርክኬ አንዳንዴ እላለሁ አላቀውም እኔ እና በኋላ ነው የሚነግረኝ ፓስተር እኔ እኮ በቃ ሀገር ልጥፋ ምናምን እላለዋል የምታወጣው ድምጽ። ለአን ከዛ አንድ ጥቅስ ከኤርሚያስ ላይ ጠቅስ ነበር አታለልከኝ እኔም ተታለልኩ የሚለው በጣም እንትን ነበረ ያው ልጅም ስለነበርኩኝ እንደዚህ አይነት ፐርሲኪሽን መቋቋም ስለማልችል ቤተሰብ ያው ኢምብሬስ ሊያደርግህ የሚገባው ሲገፋ ከቤተሰብም ከውጭ ከሁሉም ከካቶሊክ አካባቢም ከጠቅላላ የማቃቸው ሁሉ ሲገፉ የሚሰማ ፕሬር ቀላል አልነበረም ግን የነበረው የመንፈስ ቅዱስ ፕሬዘንስ በዛ ጊዜ የነበሩት ብጠይቃቸው በቃላት የሚገለጽ አደለም በጣም ቪዚብል የሆነ የእግዚአብሔር ፕሬዘንስ ነበረ እንደ ንፋስ በመካከላችን ብሎ ሲያደረግ ይታወቀን ነበረ ኤንጅል አይተው በጉባኤያችን መካከል ያዩ ልጆች አሉ የጌታን ተች ት ሶ አሜዚንግ አጋንንት ሊሰሉ የመጡ ልጆች አጋንንት ነሱ ላይ ወጥተዋል የነበረው ሰማያዊ ደስታና ሰላም ጆያን ስፒከብለን ፉል ኦፍ ግሎሪ የሚለው አንደኛ ጴጥሮስ ላይ በማይነገርና ክብር በሞላበት ሀሴት ደስ ይላችኋል የሚለው ከፐርሴኪሽኑ ጋር አብሮ የሚለቀቅ አንድ መጽሐፍ ምቤ ያለው ፕራይስ ስ ኖት ግሬተር ዛን ግሬስ ይላል ፕራይሱ አብሮ የሚለቀቅ ጸጋ ለ እግዚአብሔር አንተ በግል ለአፈርድ ከድሜ ግት ጋር ተሟሟትልኝ አይለም አብሮ የሚለቀቅ ያንን ካውንተር የሚያደርግ ጸጋ አለ ቻሌንጁ ሲበዛ ጸጋው ይበዛል በዚህ አጋጣሚ ፐርሲኪሽን አንዱ የመንፈስ ቅዱስን ፕሬዘንስ ፕሮቮክ ከሚያደርጉ ነገሮች አንዱ ፐርሲኪሽን ነው ፐርሲኪሽን ሲበዛ ደሞ እግዚአብሔር አብዙ ሰው እግዚአብሔር ፕሬዘንስ ይለቀቃል ይሄ እውነት ነው በህይወት ያይቸዋለሁ ብዙ ደግሞ እውነተኛ እግዚአብሔር ሰዎች በዚህ ውስጥ ያለፉ አይተውታል እነዚ ፐርሲኪሽን ወደ ፓስተር እንዳለችው እንድጸል ያረጋሉ ሌላ መሄጃ የለህም ሬስት የምታገኘው የምትለው ስትንበረከክ ነው እዛ ስትሆን ነው እና ያ ጉባኤያችን ላይ በጣም በቃላት የሚገለጽ አልነበረም ብዙ በከተማችን ላይ ይህን ያስታውሳል አንዳንዶቹ እንደውም ወካጴ የሚሉትን የሚለውን ስማች ወጣት ካቶሊክ ጴንጤ ማለት ነው ወይካፕ ብለው የመስሏቸው ወስዱታል ካቶሊክ ያልነበረው። እና ከብዙ ከአብያተ ክርስቲያናት መጥቶ በጣም ብዙዎች መንፈስ ቅዱስ ተሞልተ ዛሬ የሙሉ ጊዜ አገልጋዮች የሆኑ ብዙዎችናቸውየስልላ ነገር ስለነካ እሷን እንደ በአጭሩ ነክተናት ወደ ፓስተር እመለሳለሁ ሶስተኛው ትውልድ እንግዲህ የመጀመሪያው የካሪዝማቲክ ሁን ፓስተር ነው ሁለተኛው ትውልድ የእናንተ ወካፕ የሆነው ሶስተኛው ትውልድ ግን ለምሳሌ እዛ መካከል እነ ፓስተር ገነ ማስረሻ አሁን ደቡብ አፍሪካ በጣም የተወደደ መጋቢ ነው የነሱ ደግሞ እናንተን ለመሰለል በሚደረግ እንቅስቃሴ ውስጥ ነው የሆነው በእርግጥ ግማሾቹ እኛ የውሃ ጥምቀት ልክ ስንወስድ በሙሉ ቤተ ክርስቲያን ካቶሊክ ቤተ ክርስቲያን እኛ እናንተ እንዳትጠመቁ ከእነሱ ጋር እንዳትያደርጉ እኛ በዚህ ቦታ እንፈቅድላቸዋለን ተብለው ወደ ካቶሊክ የተመለሱ ልጆች ነበሩ አሜሪካ ነገር ፓስተር ብርሃኔ ምናምን ፓስተር ግዛው አባት የምንላቸው ወንድሞቻችን ኤፍሬም ክሩቤል ምናምን የሚባሉ እነሱ ተመለሱ ካቶሊክ ቦታ ይሰጣቸዋል ተብለናል ና ይህንን ሙቭመንት እዛ እናደርጋለን ብለው እነ ፓስተር ገነነ ግን እዛው ካቶሊክ የካቶሊክ ታማኝ ቀኝጅ የነበሩ ናቸው እነ ጃን ከበደ የካቶሊክ ታማኝ ቀኝጅ እኛም ከካቶሊክ ቤተክርስቲያን እንበረር ያደረጉ ናቸው ፓስተር ገነነ ፓስተር ጃን ፓስተር ገነነ ያን ጊዜ ፓስተርም አልነበረም ሄደ ማን ማን ነው ከተለያየ ቁምስና ፓሪሽ ማለት ነው እዚ ፍሬምናጦስ የሚባል ፓሪሽ አለ ፓሪሽ ማለት ቁምስና ደብር እንደማለት ነው ገብርኤል የሚባላል ከገብርኤል ፓሪሽ ከመድህን የሚባለው የሚባለ ሆሊሴቪየር እዚ ለጋር ካለው ፓሪሽ አለ ከካቴድራል ልደታ ማርያም ማለት ነው ከዛ ፓሪሽ አለ ሌሎችም ፓሪሾች አሉ ከተለያየ ነው ይመጡት እነ ፓስተር ገነነ በአንድ ወቅት ከዚህ ከፍሬምናጦስ አሁን ቅዱስ ሚካኤል ከሚባለው ፓሪሽ ብዙ ልጆች ቄታን አግኝተው መንፈስ ቅዱስ ተሞልተው ሊትራሊ በመንፈስ ሰክረው እዛ ካቶሊኩንም ሼክ እያደረጉ ስለነበረ ሄደ ከወጣት ማህበር ውስጥ ማን ማን እንደሄደ አጣሩ ተብለው እሱና አንዳንድ እህቶች ሌሎችም መጡ ፓስተር ገነነ መጥቻ ፈርቼ ተመለስኳል አንድ ነገር ሪል ነገር እስካሁን አረሰው አሁንም ይመሰክራል አየሁኝ አለ ከዛ እነሱ ደግሞ ሲወጡ እነዛ ከኛ በኋላ የቀሩትን ጠቅልለው ሌሎችም ጠቅልለው ከፍተኛ እንቅስቃሴ አድርገው እነሱ ደግሞ በሶስተኛው ግሩፕ ሶስተኛው ሰርድ ዌቭ እንደሚዞወጣእነሱ ደግሞ ይዘወጡ እግዚአብሔር መስገን የእግዚአብሔር ነገር ነው የምንነጋገረው የእግዚአብሔር ነገር ነው የምንጫወተው በተለይ በስደት መካከል በተነሳው ነገር እኔ ይሰማኝ ነበር አሁን ራሱ እየተመለከቱን ያሉ በእንደዚህ አይነት የመከራዊ ስደት ጉዞ ውስጥ የሚያልፉ ሰዎች በጣም ይጽናኑበት ይመስለኛል ወደ እግዚአብሔር መጠጋት የተሻለ ነው የሚለው መልእክት ስለተላለፈ አሁን ያነሳናቸው ፓስተሮች አንዳንዶቹ ስማቸውን እዚህ የምንጠቅሳቸው ባሉበት ቦታ ላይ በጣም ትልልቅ ጃይንት የምንላቸው መጋቢዎች ናቸው እግዚአብሔር መስገን እና ይህንን ሁሉ ያደርገው የእግዚአብሔር የመንፈስ ቅዱስ እንቅስቃሴ ነው እና የእሱን ታሪክ ነው እዚህ ምን ታረክ የምንጫውተው ፓስተር ወዳንቺ ልምጣ አሁን ስዊዘርላንድም ፓስተር ታሪግ ነበረ የሆኑ ወቅት አሁን ደግሞ በአሜሪካ ከዛ ደግሞ አሁን ሙሉ ጊዜ በተለያየ ከተማ የሄድሽ የማስተማር የማገልገል ነገር ላይ ነው አሁን ያለሹ አሁን ሰሞኑን በተለይ የሴቶች አገልግሎት ሚዲያ ላይ ብዙ የሚነሳ ርዕሰ ጉዳይ ነው እና ስለ ሱሳላ ነሳ አለቅሽም ብዬ ነው የሴቶች አገልግሎት ብዙ ጊዜ ይጠቀሳል ሴት ታገልግል ሴት አታገልግል አይነት ነገሮች ግን ደግሞ መንፈስ ቅዱስ በእናንተ ሲያልፍ እናያለን ይህንን ቻሌንጅ ሳልገጠመሽም እኛ መካከል በጣም በጣም እስካሁን ድረስ አለ እና በጣም የሚገርመው እግዚአብሔር መንፈስ ነው የሚገለገለው በመንፈስ ነው መንፈሴን በወንዶችና በሴቶች ልጆች ላይ አለ ስለዚህ ያ በወንዶች የፈሰሰው መንፈስ ነው በሴትም ፈሰው የሚሰራው ጾታ አይደለም የእግዚአብሔርን ስራ የሚሰራ መንፈሱ ነው እግዚአብሔር ይመስገን ስለዚህ ያ ሰጪ አንዳንድ ጊዜ ለሚመጡ ጥያቄዎች ሂዱና ሰጪውን ጠይቁላቸዋለሁ ለወንዶች አገልጋዮች በጣም እንትን ሲሉ ሂዱና ሰጪውን ለምን ለሴቶች በሉና ጠይቁ ስለተሰጠን ነው እንጂ ከራሳችን የሆነ የምናደረገው ነገር የለምላሉ እና ቃሉ ነው ምልህ የእግዚአብሔር ቃል እንደወደድ ነው ወይም ደግሞ እንደሚመቸን አድርገን እንድንጠመዝዘው አደለም እዛ ያለው በመንፈስ ነው በመንፈስ ካላነበብ ነው አይገባንም የእግዚአብሔር አሰራር እና በጣም ብዙ ቻሌንጆች አጋጥመውኛል ግን ክብር ለጌታ ይሁን እማመልከው የማገለግለው አምላክ ከቻሌንጅ በላይ እንጂ በታች የሚያስኬድ አምላክ አይደለም ቻሌንጅ እያለ በጣም የሚገርምህ ነበር ጊዜ ሄጂ ብሎኝ ደግሞ ሲገፉኝ ያሳየኛል ሪጀክት ሲያረጉኝ ጌታ ሆይ ሄጅ ትለኛለ እሳል እኮ ነው ሳልሄድ ሲገፉኝ ያሳየኛል ሄጅ ትለኛለ ግን ደግሞ እንደማይቀበሉኝ ደግሞ ምንድን ነው ማረገው ስለው ሂጂ ቢቀበሉም ባይቀበሉም እኔ ግን እሰራለሁ ሲያረጋየዋለሁ እግዚአብሔር ይመስገን ከቻሌንጅ በላይ እግዚአብሔር ሲሰራ አይቸዋለሁ ፊት ያሳዝነኝ ነበር እንደዛ አይነት ችግር በሄድኩበት በሄድኩበት ሲያጋጥመኝ ያሳዝነኝ ነበር ለምን ላለሁ አሁን ግን በቃ የሆነ መረዳት ላይ ደረስኩኝ ማገለግለው እግዚአብሔርን ነው ማገለግለው የእግዚአብሔርን ህዝብ ነው ስለዚህ ሄጂ ያለኝን ሄጄ በይ ያለኝን ብዬ የተቀበለው ተቀብሎ ሚድነው ድነው የሚፈወሰው ተፈውሰው የሚጽናናው ተጽናንቶ እኔ ልሂት ሌላው የጌታ ነው በቃ ስለዚህ በእንዲህ አይነት መልክ ስለማየው አሁን ተቀበሉኝ አልተቀበሉኝ እንደም እዚህ ውስጥ ማይገባ እና ያ በጣም ቻለንጅ አለ በጣም የሚያሳዝን አይነት ሁኔታ ፓስተር ወደ አንተ ልምጣበ አሁን አሁን ለምሳሌ ዝማሪዎቻችን ከካቶሊክ ቤተክርስቲያን የዝማሬ ጋር የመወራረስ ነገር አለ አይደል ሰሞኑን እንዲሁም አንድ የካቶሊክ መዝሙር የካቶሊክ መሆኑ ሳይታወቅ በወንጌላውያን ውስጥ በጣም ሰርጾ ይደመጥ ነበረ እና ልክ እንደዚህ ሁሉ የካቶሊክ የኢቫንጀሊካል መዝሙሮች እዛ የመደመጥ ነገር በጣም አላቸው እና ይሄ ምናልባት እድል ፈጥሮ የሚል ሀሳብ ልናነሳ እንችላለን ይሆናል ብያ ምናለሁ ትልቅ ኢምፓክት አለው። ምክንያቱም መዝሙር ያው የሰውን ልብ የእግዚአብሔር ቃል በዜማ ወደ ሰዎች ልብ ሲገባ በዚህ አጋጣሚ እኔ ካቶሊክ ውስጥ በቅዳሴ በስብከት መካከል የኢቫንጀሊካል ክርስቲያኖችን ሲቃወሙ ሰምቻ አላቅ ሌሎቹ የእምነት ተቋማት ከወንጌላውያን ውጭ ያሉት ወንጌላውያንን በጣም ነው የሚቃወሙት የሚሰድቡት ካቶሊክ ግን እኔ እስከማቀው ድረስ የወንጌላ ማኞች ይጠፋሉ የሴጣን ናቸው ነው ውግዝ ከማሪዎስ ርኩስ ከመዳሎስ አይነት ነገር ሲሉ አልሰማም እንደውም ፖዘቲቭ ነው አንዳንድ ጊዜ እንደውም በስብከት መካከል ከፕሮቴስታንት ወንድሞቻችን የምንማረው አንዳንድ ነገር አለ ብለው አክሎ ልጅ ያደርጋሉ ካቶሊክ በጣም አንዳንድ ነገራቸው እኔ በጣም አደንቃለሁኝ እና መዝሙሩንም ልክ እንደዚሁ በኢቫንጀሊካል ሰርክል የሚዘምሩትን መዝሙሮች ይህነ ሊሊን ይነ ተስፋዬ ጋቢሱን ይነ ታምራት ሀይሌ ታምራት ወለባ የሚባል ዘማሪ ነበር ሌሎችም በስራት ወንጌል ላይ የሚዘምሩ ጠቅላላ ዘማሪዎች አንድም ሳይቀር ሁሉም ከፕሮቴስታንት በማይተናነስ እኔ እንግዲህ በነበርኩበት የካቶሊክ ካቴድራል ልደታ ማርያም ቁም ስና ቅዳሜ ቅዳሜ ከሰዓት ሁልጊዜ የመዝሙር ትሬኒንግ አለ ትልቅ ደብተር አለ እዛ ደብተር ውስጥ ብትመለከት ሁሉም መዝሙሮች ነበሩ ምናልባት አንዳንዶቹ የእኛ ያህል ሁሉ ላያቁ ይችላሉ እና ቅዳሴ መካከል ላይ የተስፋ የጋቢሶ መዝሙር ይዘምራል ቅዳሴ ከቁርባን በፊት ሶስት ዝማሬ ከቁርባን በኋላ ቅዳሴው ሲያልቅ ይዘምራል ህዝቡ ሁሉ አሉ የካቶሊክ ዝማሪዎች አሉ የካቶሊክ ፒሮሊክ ደግሞ ትርጉሞች ናቸው ቀጥታ የአገር በቀል ዝማሪዎች አለም ቅድም የዘመርኩልህ የካቶሊክ ዝማሪ ለማርያም የሚዘመሩ ሌላ አገር የመጡ የዝማሪዎች እንጂ አሁን አሁን ነው የማርያም መዝሙሮች የጀመሩት አብዛኛው የወንጌላና ቤተክርስቲያናት አይ ቲንክ በውጩ ባለም እንደዛ ይመስለኛል ካቶሊኮች የኢቫንጀሊካል መዝሙሮችን ሁሉ ይዘምራሉ አሜዚንግ ሬስ ሌሎችንም ዝማሬዎች በደንብ በጉባኤያቸው ትናቸው ይዘምራል ያ ህዝቡ ዝማሪው ደግሞ ፓወር አለው ዝማሬ በተለይ በዛ ጊዜ የነበረው የነ ተስፋ የስደቱ ዘመን ዝማሬዎች ወደ ውስጥ ዘልቀው የመግባትና እንደዚ አይነት ፓወር ነበራቸው ልክ ነው እና እስኪ ንሂድ እስኪ ለማለትም በር የመክፈት ነገር ነበራቸው እኛንም ኢቫንጀሊካል አማኞች ማናቸው ናቸው ስንል አዲስ እንግዳ አይሆንብን መዝሙራቸውን እንዘምራለና መዝሙራቸው ብቻ አይደለም ከመሰረተ ክርስቶስ ተጋብዘው መዝሙር እንዲያስተምሩን ይመጡ ከመካነ ኢየሱስ ከሉተር ሻለቃ ግርማ የጌታ ቃል አስተማሪያችን ነበሩ ካቶሊክ ወጣት ማህበር መጥተው ደግደግ ደሞስ ተከፍሏቸው ትምህርት ቤትም ካቴድራል ትምህርት ቤትም ሙዚቃ እንዲያስተምሩን መዝሙር እንዲያስተምሩን ተከፍሏቸው ይመጡ ነበረ ያ ያ ለኢቫንጀሊካል ክሪስቲያኒቲ ሰፊ ሌላ ደግሞ በሉትራን መካኔሱስ እና ካቶሊክ መካከል የሆነ ፕሮክሲሆነ መቀራረብ ነገር ነበረ ያንን ያንን አስታውሳለሁ ልክ እንዳልከው ነው እና ሁሉም አሁን አዲስ መዝሙር ካቶሊክ ኤቫንጀሊካል ከሲወጣ ካቶሊኮች ይገዛሉ ደስ ብሏቸው ነው ቆንጆ ልምድ ይመስለኛል እንደዚህ መቀራረመወራረስ ምክንያቱም የማትቀበለው ነገር ይኖር ይችላል የምትቀበለውን ደግሞ ትይዝ አለ በሌሎችም እምነቶች ኮ ይሄ ቢለመድ ምክንያቱም በጋራ የምናነባቸው በጋራ የምንካፈላቸው እውነቶች ስላሉ በተለይ ከስላሴ ጀምሮ በክርስቶስ ማንነት ዙሪያ በርካታ እውነቶችን አብረን በጋራ እንካፈላለንና ይሄ ከድንጋይ መወራወሩ ነገሮችን የመቀባበሉ ነገር ጥሩ ይመስለኛል ሰፊ ታሪክ ነው የምናነሳው እንዲህ በጭር ጊዜ የሚጠናቀቅ አይመስለኝም ፓስተሪ ድንገት በበረረችበት ነው እዚህ ሳይነሳ አይቀረም ብለን የጀመር ነው በሌላ ጊዜ በስፋት በደንብ እያንዳንዱን ራሱ እንቅስቃሴ የየግል አገልግሎታቸችን እንዳስሳለን ብዬ ተስፋ አረጋለው እና በመጨረሻ ግን የምትሉ ነገር እንደሚኖር ተስፋ ስለማድረግ ፓስተር የካንቺ ሊጀምርና ተመልካቾች ለተመልካቾች የምትያቸው ነገር ካለ ጌታ ይባረክ እግዚአብሔር መልካም ነው ታማኝ ነው እንደ ቃሉ የሚሆንና የሚያደርግ አምላክ ነው ስለዚህ መጨረሻ ማለት የምፈልገው ነገር ቢኖር በተለይ በዚህ በመጨረሻ ጊዜ ከፊት ይልቅ መትጋት ከቃሉ ጋር መዋሃድ የበለጠውን ፊቱን መፈለግ እምነታችንን አጽንተን ይዘን እንድንሄድ ፈተና አለ መልኩ እየቀያየረ ይመጣል የትም ብንሆን ከዛ አናመልጥም ግን ቅድም እንዳልነው እሱ ወደ ጌታ የሚያስጠጋን ስለሆነ በነገር ሁሉ ለጌታ ክብር እየሰጠን ለሱ ታማኞች ሆነን እስኪመጣ ወይም እኛ እስክንሄድ እንደ ቃሉ እንደ ልቡ ሆነን እንድንኖር በተለይ ማለት የምፈልገው በዚህ ዘመን ክርስትና እንደ ሃይማኖት እየሆነ መጥተዋል ግን ክርስትና እምነት ነው ክርስትና ግን ህይወት ነው የሚኖር ነው እግዚአብሔር ይመስገን ስለዚህ ክርስቲያን ነኝ በየእሁዱ ቸርች ሄዳለው ቃሉን አነባለው ከዛም አልፎ እሰብ ካለው አገለግላለሁ የሚለውን ነገር አቁመን ያወቅነውን ለመኖር ብንተጋ ጌታ ይርዳን እንዳልል ጌታ ሁሌ ይረዳል እንኳን ለሱ ነገር እንኳን ለመንፈሳዊ ይቅርና ለስጋዊ ነገርም ጌታ እየረዳን ነው አሁን ጌታ ይርዳን ሳይሆን እኛ ራሳችንን እንርዳ በቃ እንሰጥ ለጌታ እንሰጥ ለመንፈስ ቅዱስ እንሰጥ በልባችን መታደስ እንታደስ ከዚህ አለም ነገር ከዓለማዊ አስተሳሰብ እንውጣ ምንኖር ከሆነ ለክርስቶስ እንኖር አዎ ቀኑ ሳይመሽብኝ ሳይመሽብን እና ይህንን በመጨረሻ ማለት ትፈልጋለሁ እኔ መናገር ምፈልገው የመንፈስ ቅዱስ ሪቫይቫል ሪቫይቫል ኦፍ ሆሊ ጎስት የመንፈስ ቅዱስ ንጹህ የሆነው እውነተኛ የሆነው ጀኒውን የሆነው ዝም ብሎ ኢሞሽናሊዝም አደለም ኢሞሽናሊዝም እና ፒር ሙቭ ኦፍ ሆሊ ስፒሪት ይለያያሉ እና እውነተኛው የመንፈስ ቅዱስ ሙቭመንት ለቤተ ክርስቲያን እንደው መቀጠል መስፋት ሚሽኗን ጠብቃ ህይወቷን ጠብቃ ሙቀቷን ጠብቃ ከመስመሯ ሳትወጣ እንድትቀጥል የመንፈስ ቅዱስ ሪቫይቫል በጣም በጣም ኢምፖርታንት ነው እና የመንፈስ ቅዱስ ሙቭመንት ና ሪቫይቫል እየጠፋ ከቤተ ክርስቲያን ሲመጣ እጃችን ላይ ምን ይቀራል ሬሊጅን ይቀራል ስርአት ይቀራል ሁሉም ሙቭመንቶች በእንደዚህ ነበር የጀመሩት ያ ኤሌመንት ያ የመንፈስ ቅዱስ ኤሌመንት ያ የመንፈስ ቅዱስ ያ ያለ ሲቀር ስርአትና ሃይማኖት ዶክትሪን ይሆናል ህይወቱ ከዛ ውስጥ ይወጣል ስለዚህ የመንፈስ ቅዱስ እንቅስቃሴን ናይ ቅዱስ ሙቭን ነርቸር ማድረግ ፕሮቴክት ማድረግ ኢንካሬጅ ማድረግ በአብያተ ክርስቲያናት በእኛ በወንጌላውያን አብያተ ክርስቲያናት መካከል በጣም ኢምፖርታንት ነው ሁለተኛ ደግሞ ሁሉ ጊዜ መንፈስ ቅዱስና የእግዚአብሔር ቃል አብረው የሚሄዱ ነገሮች ናቸው እና የትኛውን ማስቀደም አለብን የትኛው ይበልጣል እምትለው አይደለም ቃሉ ይበልጣል ወይስ መንፈስ ቅዱስ ይበልጣል እምትለው አይደለም ሁለቱም ኢኳሊ አስፈላጊ ነገሮች ናቸው ግን ቃሉን ግን ሁሉ ጊዜ የመጀመሪያ ቀዳሚ ቦታ ልንሰጠው ይገባል ምክንያቱም ከመንፈስ ቅዱስ የሆነውና ያልሆነውን ማወቅ የምንችለው በቃሉ ማዕቀፍ ውስጥ ስንሄድ ነው ፒር የሆነ የመንፈስ ቅዱስን ሙቭ ማግኘት የምንችለው እና አንዳንድ ጊዜ ከቃሉ ስንወጣ ወደ ኢሞሽን ወደ ስሜት ወደ ሌላ አይነት ነገር ውስጥ ልንገባ እንችላለንና በካቶሊክ ቤተክርስቲያን ውስጥ ያየ ነው የሁለቱ ባላንስ ስፒሪት ወርልድ ኢምፖርታንት ነው እና መንፈሱን ልንጠማ ይገባል እንደገና ደግሞ ቃሉን ለማወቅ ቃሉን ለማወቅ የግዚአብሔር ቃል ተንኮል የሌለበትን የቃሉን ወተት አሁን እንደተወለዱ ህጻናት ነው የሚለው አሁን የተወለዱ ህጻናት እንዴት ነው ህጻን ልጅ በየደቂቃው እያለቀሰ ነው ልናትጡት ካልሰጠችው ልክ እንደዛ ተመኙ ነው የሚል ዲዛይር ሲንሴር ሚልክ ኦፍ ወርልድ አዘ ኒው ቦርን ይለዋል አሁን እንደተወለዱ ህጻናት አስር እያለቃቀሰ የእናቱን እንደሚለው እና የመንፈስ መንፈስ ቅዱስና የመንፈስ ቅዱስ ስጡጣ ደግሞ በብርቱ ፈልጉ ይላል እና መጽሐፍ ቅዱስ ይህን ያስተምረናል እና ሁለቱን ይዘን እንድንቀጥል ይሄ ያለኝ ነው ከዛ በተረፈ በዚህ በነበረን የካቶሊክ እንቅስቃሴ ውስጥ ብዙ ጉልህ ሜዳ የተጫወቱ ወንድሞች እህቶችን ጊዜ ስላሌለን መጥቀስ አልቻልኩም ግን በጣም በቃ ከእኔም በማይተናነስ የደከሙ የለፉ ወንድሞች እህቶች አሉ ግን ዶክሜንታሪ ስለምንሰራ በዛ ላይ ሁሉንም አጠናክረን እናካትታለን ብዬ አምናለሁ በጣም ጌታ የባርክ ይህንን እድል ስለሰጠህን እግዚአብሔር አብዝቶ ይባርክ ምድራችንን እንደገና እግዚአብሔር አናዘር ሙቭ የመንፈስ ቅዱስ ሙቭ በምድራችን ላይ እግዚአብሔር ያምጣልን ተርድ ዌቭ አንድ ጊዜ እንደገና ብሎ እንዲያደረግ የሰሜን ነፋሶ ወይ ተነስ የደቡብ ነፋሶ ና በገነቴ ላይ ንፈስ እንደሚለው እንደገና በኢትዮጵያ ባያተ ክርስቲያናት ላይ የቆሻሻውን ቆሻሻውን ጠረን የከረፋውን ጠረን ጠራርጎ ያንን የጌታ የኢየሱስን ኦደር ያንን አሮማ የሚያመጣ አዲስ ጉፍ እንደገና እግዚአብሔር ያምጣለንሎቴመሻት ሚ ለዚህ ሁሉ ደግሞ ፕሬየር ስ ቨሪ ሴንሻል ኢንቲማሲ ዘ ሆሊ ስፒሪት ስ ቨሪ ኢምፖርታንት እግዚአብሔር ይህን ያደርጋል አምናለሁ ሃሉያበጣም አመሰግናለሁ እንግዲህ ይህንን የመሰለ ውድ ጊዜ ስለሰጣችሁኝ ለተወለደ ጊዜ አሁን ምሽት ላይ ነው እየቀረጽ ያለ ነው ከምን አይነት ነገር ውስጥ እንደመጣችሁ አቃለሁ እና ስለ ጊዜያችሁ ተመልካቾች ውድ ጊዜ ለኢየሱስ ብለ ሁል ጊዜ ይጽፋሉ እና ውድ ጊዜያችሁን ለኢየሱስ ስለሰጣችሁንእና ይህንን የመሰለ ነገር እንድንካፈል በመንፈስ ቅዱስም ደግሞ ትንሽ ስቴራፕ እንድናደርግ እድሉን ስለሰጣችሁን እጅግ አድርጌ አመሰግናለሁ አስር የ ነገ ማታ መልካም መንገድ እንዲሆን እመኛለን ስለ ጴንያን ደግሞ በቀጣይ ተገናኝተን ቆንጆ እንጫወታለን አመሰግናለሁ ለማለት ነውስትከታተሉ ያቆያችሁት ክያሸውን ነው በመግቢያ ላይ እንደነገርኳችሁ ዞተር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ሁለት ሰዓት ላይ በኤክሌሲያ ሚዲያ ይተላለፋል ያለፉ ፕሮግራሞቻችንን እንድትከታተሉ እስክሪኑ ላይ ያለውን አድራሻ መጠቀም ትችላላችሁ እንግዲህ ዛሬ የካቶሊክን ቤተክርስቲያን የታድሶ እንቅስቃሴ አንስተን ብዙ ነገር ተነጋግረናል በተለይ ደግሞ በመጨረሻ ግዚብር የመንፈስ ቅዱስ እንቅስቃሴ ዳግም ምድራችንን እንዲጎበኝ ፓስተር በኩልም ደግሞ የማጽማኛ መልእክት ምትልናል ለዚህ ሁላችን እየጸለይን አብረን ደግሞ የዚህ እንቅስቃሴ አካል ለመሆን የተንቀሳቀስን ከዚህ ነገር ጋር እንድንሆን ይሄ ነገር እንዲያገኘን እንድንጸልይ ያው ምክራችንን ሀሳባችንን ለመስጠት ነው የዚህን ክፍለ ጊዜ ያዘጋጀውላችሁ አቢት አደለ ኪያኔ ቀጣይ ከሌላ እንግዳጋ አብራችሆናለሁ መልካም ጊዜ